سلام يا أواكي بيت سبوتش دعائم بليلة إبسوت ملسنا نه هوستاش جوناثان دامت أونين زاوي كونجو ميغان بوتا مود دو بوتا personally مود دو بوتا ك of course كمادن كوسوغانين يا لوت فندق أي بعد ما أكلستنين ك ملاكو بلايغا راسون دياستو كابزو الله كزوالا وده برنامج أشين كوالا مالات نو لاكو أمس أجن الله نيم زي أني ممتاز على كل مسلاشو زي ما تأجل بقبلاشو أكبراشو سلامة أشو بتأمل ما مسجناو إنكدي هنا متكتات تلو سويتش إنكدي تاستمرون يلا شو ياس والو أني هذ بس ندمو أني متندمو يلا نين لما كافل زوج جونين سلامة أشو مسجناو Thank you إني أنا متناشط يا ياتشين سلامة كبر كنا وسجنا Alright, so I mean, هلا كان أبزان بزوج زي ما تعلو زي بيتنا أدا ديس تالنتوشين منامنا يالو انتنسيدو زي سياكابو منامنا ندو كتفك أدا الليمبيين دو عزا يباسي نعم مونيكا يجي ما تتشعلو ندو اندبندنت ندو اوديشن ليلاك سمع ناس مزقبال ياو سنيو سمع تجيت مزقبة تالنتنو وطولي بموني دستين يعني دمو عار مونيكا وقتونو يا مونيكا عالا مياك أبو بسوص لليلة نو بايزو يسي تالنتين لاسا يويينو عزا بدا معرف أني وداتا اللونيم ساوندوان لتم كاتي يتزاجو يبقى كان يلين يلينغا بقى لتم كات لمنا ونا لينغا قال لي تشين دي تشين عند كارميلا ني تشين قسقس يا قول متكامات كن لتم كات هالين اي 5 بيتوتش هالين انغدي ني الله كتم واس تم كات لا هالين سلازي ني مكتل ني هين لمسمات نازيم كفقداتش لي متالو سينغو سينغو سو يا كولم طياقيوچي بفيت ماتنو سلا سكستايونا بوتا ستار باولي تيد لايف نام ستار and the defense mechanism yona abab simat abat sun stoicism for the audience at the guard least amasegnalo yikerta ya asu mindinno ya tariku ya uskesta weim chifarayin atanalo de ye kifla hageru yedku satana ya yitekemetu negoroch yellum nya ye chifara tarikoch tetsfo yitekemetu na gibat yonu neger yellum ስቲል ባፈ ታሪክ ላይ የተመሰረቱ ናቸው በታሪክም የተመዘገበ የለም በሳይንቲፊክም የተሞከረ የለም እና ዝም ብሎ ባህሉ ጠንካራ ስለሆነ እሱ ነው የተበቀን እንጂ ኛል ተበቀነው ስለዚህ ያው ምጨፍሮን ምንድነው ቢሉኝ ለመናገር እንዲጠቅመኝና በአገሬ ከኮራው ከማስረዳትም እንዳለብኝ ተረዳውና ያው ጠይቃለሁ ስጠይቅ መንገደኛውን ገበሬውን ስሜቴ የቀረበውን ትልቅ ሰዎች ነው መጠይቀውና በመጠይቅ ሰዓት ያገኘው አንዱ ግባቴ ነውና እሱም ጥሩ ምልከታ ሰጥቶኝ ነገርን በብዙ መልከታ አንድ ነገር በብዙ ነገር መለከታለውና ይሄኛው ስጠይቅ ስክስታ የሚለው ጭፈራ አንድ አባት ናቸው የነገሩኝና እንዴት ነው የጀመረው በሚል ጥያቄ ስጠይቅ ነው አንድ ልጅ ነበረች እሷም እንግዲህ ወላጆቿን ታገለግል ነበርና ጧት ተነስተው ቡና ታፈላለች ቁርስ ትሰራለች ምርቃት ስለመታገኝ ደሞ በጧት ተነስተው ሁሌ ጧት ከወንዝ ውሃ ትቀዳለችና ወንዝ ቀርታ ስትመጣ ከለታት አንድ ቀን ፊት ለፊቷ እባብ ሊነድፋት ያጋጥማል እና ይዛን ጊዜ ምን ምታረገው ይጠፋታልና ፊት ለፊቷ ነው በቃ ድከው ብላ ደርቃ ቀረችና ሊነድፋት መርዙ ሊያውጣ ሲያረጋል እና ያላት አማራጭ በቃ እንዴት እንደመጣላት ማላቀም እሱን ኮፒ ታረጋዋለች እንዴ ከመ ያሉ ከቆይታ በዛት ዋቡ ይሄዳል እና በቃ ድንጋጤ ይዟት የሮጠች ትመጣለች ለቤተሰቦቿ ወይኔ ዛሬ ተረፍኩኝ ከጉድ ተረፍኩ እድፎይ ነበር ምን ይያለች ተነግራቸዋለች እና ወላጆቿም እት ወንድሞቿም ታናናሾቿም ቆሞ አፋቸውን ከፍተው የገጠማትን ይሰማሉና አይባቡ ሊነድፈኝ ቀመርዙን ያወጣ እንዲ ሲል ፍለፊት የተደቅኖ እኔም አብሬው ስክስክስ ይያልኩኝ እንዴት ተረፍሽ በቃ እሱ የሚለውን ይያልኩኝ ስክስክስል ይያየው ተፋጠን ነበር ፍለፊትና በማህለሱ ሄደ እና እንዲ የደነሽ አብሮ በስሜት ይደነሱ ነበር ያሉ ጀመሩ እስክስታውን የሚል ታሪክ ነውና
ብዙ ጊዜ አፈታሪክን እኛ እንንቀዋለን እናጣጣላለን ይፎግራል እንዴ ምናም ነገር ነው የሚመስልና በባብ ይታይልኝ ነው የሚባለው እንዴ አ እና አልተጠናም ቫልዩስ ለማንሰጥ ሶ እሱን ነገር አስቀረውትኝና እስከስታ ያው ቴርቶክ ላይ እንዳየው እስከስታ ያ ያንን የዛች ልጅ ህይወት ታድጎታል እኔም ደግሞ በረንዳ አድር ነበርና እስከስታይን በጣም ነው ከብዙ ነገር ያዳነኝ እና እስከስታይ የኔንም ህይወት ቀይሮታል እኔንም አድኖኛል እና ሂሊንግ ነው ያክማልም ያም ከዛ ጋር ያይዤ ቴርቶክ ላይ ያቀርብኩበት አንዱ አፓርትመንት ፖሊስ ለሱ ተመልሰን እንመጣለንና ግን ከዚህ ስቶሪ ውስጥ አይ ቲንክ ስሙ ራሱ ይወጣው ከዛ ነው ላይክ እስክስታ እስክስታ አዎ እስክስታ እንደዛ ነው ይወጣ አሁን እሱ አፈታሪኩ ማለት ነው አይ ዶንት ኖ ልክ ነው አፈታሪኩ ሳይሆን እስክስታ እንዴት መጣ ብለው የተናገሩት የለም እስክስታ ብለው ተናግሮታል ያ ያው ትውልድ ከትውልድ እየተላለፈ ስም ድምጽ የመጣ መስሎኛል ግን እንደዚህ ስፔሲፊክሊ ይሄን ታሪክ አምነውበት ወይ ሰምተው አላወጡትም maybe አላውጥት ምንኛው ወጣውት ማለት ይችላል አላፍርበት እንደዛና እና ደሞ አሁን የኢትዮጵያ ጭፈራ እስክስታ ብቻ አይደለም እስክስታ ትከሻ ላይ ያተኮረ ነው ጭፈራ ነው ምለው ራሴን ጨፋሪ መላኩ በላይ ብዬ እናገራለሁ ምክንያቱም ጭፈራ አንገቱ እስኪደቅ እግሩ አዋራው ቡን እስኪል ጨፈረ የሚል ሁሉንም ይዛ ለምን እስክስታ ተከሻ ላይ ብቻ ያተኮረ ነው እኛ ደግሞ የጭፈራ ሂደት የዳል ያለ የግራል የደረት አለ ያንገት አለ የሙሉ አካል አለና እስካሁን የሚያረካኝ ድም ስም አልወጣለትም ተወዘዋጅ ወይ ውዝዋዜ ይሉታል ውዝዋዜ ደግሞ ይቀልብኛል የሆነ እንደ ፔንዱለም መንቀሳቀስ ብቻ ውዝውዝ ማለት እና ከሞያው ጋር የሚገልጸው ስም መጥቷል ብዬ አላምንም እስካሁን ሶ ሜቢ ከልጅቷ ጋር የሚያመሳስላችሁ ነገር አለ ብዬ አሰብኩት ይሄ ኢንፎርምድ መሆኑ ላይክ ሳታስበው የሆነ ያለችው ይሄ አጋጣሚ መጣላት እንትን አለ እና ሜቢ አንተንም በተለያዩ ቦታዎች በመጀመሪያ ድሮ ገና ሳቅ ይሄ በመፍካቶ እንትን የማውቀው አይ ቲንክ አሁን በሚባለው ነገር ማለት ነው ስሙን አላውቀውም ነበር መፍካቶ ብዬ ነው ያስኩት የነበረው እና አሁን ነው ልክ ነህ አሁን ነው ሶ እሱ ላይ የተለያዩ የድምጾች እንትን ብለህ አይ ገስ ጭፈራው ይሄ ውዝዋዜ ወይም ላይክ ሳታስብ እንትን ስትለው ነው የሚመጣው ላይክ ተዘጋጅተህ በቅድመ ዝግጅት አድርገህበት ሳይሆን ወዲያው የሚመጣልህ ነገር ነው መሰለኝ። አዎ ምንድነው እሱ መርካቶ አሁን ያልኩበት ምክንያቱ ቀጥሎ ማን እንደሚመጣ ምን አይነት ሳውንድ እንደሚመጣ አላውቅም። ኦዝላ አሁን ነው በቃ አሁን ነው አሁን ነው ሞመንት ነውና ማን እንደሚመጣው አላውቅም። መርካቶ ድምጹን አዘጋጅቼ ኮምፖዝ አድርጌ የሰራሁት ሳይሆን ስራ ላይ እየሰሩ እነሱ ማንቆርቆሪያ ብረድስት ሳፋ ምን እየሰሩ ነው እንዳታቆሙ እናንተ ቀጥላችሁ ቀጥብላችሁ ስሩ ነው ያልኳቸው ይፎግራል እንዴ ስራ የሙዚቃ ነው እንዴ ምን ነገር ነው ያሉኝና እሱ በጣም አንድ 5 ሰዓት ውስጥ ፈጅቶብኛል ፖሊስ ጋር ለማስፈቀድ እና የመጀመሪያ ጥያቄያቸው ባንድ ሄታለ ነው ያሉኝና እዚህ ማልካቸው የሚቀጠቀጡት ናቸው ለምሳሌ ማመን ነው ያቃታቸው ይፎግራል እንዴ ምንድን ነው ሙዚቃ ነው ወይ ሰው ለምን ጆሮ ላይ ጥጥ ደፍቶ ነው የሚሰራው ሲያልፍ ራሱ በስማ ጮቱ ይያለ ነው የሚሄደው እና ላሳየ ሞከርኩትም ሙዚቃ መድረክ ላይ ብቻ ሳይሆን ጫካ ውስጥም ስራ ቦታ ላይ ውሃ ውስጥ ሙዚቃ አለ እና እሱን ስሜን ለማሳየት እና ብዙ ጊዜ የባህል ስራዎቻችን ቆመዋል የሆነ ኮንሶ እንደዚህ ነው ጎንደረኛ እንደዚህ ነው እና ያቃ እንሰሳ ኮፒ ሲደረግ አድን እንሰሳ ሲገደል እንደዛ አይነት ነገር ነው ያለውና የብዙ አስተላለፍ ኬሪዮግራፊዎችን ቀይሬያቸዋለሁ እና ትልቅ ምልከታ ሰጥቻለሁ ብዬ አስባለሁ እንደ ምሳሌ ሁሌ ምናገረው የኮንሶ ስራ የሚታወቀው በአድን ነው ያዛ አካባቢ ሰው ጀግና ሆኖ ሄዶ እንሰሳውን ብቻውን ታግሎ ነብር አንበሳ ሊሆን ይችላል ገሎ ጀግንነቱን ሊያሳይ በዛ ጀግንነት ስር አንደኛ ሶሳይቲውን ይጣበቃል ግን ጀግና የሚለው ለወንድ ብቻ የተሰጠ ሴቶቹን ከኋላ ብቻ የሚያደርግ የሆነ
ኢጎይስ ነገር አለው እና 40 50 አመት ሙሉ እሱን ተይዞ እንዲህ አይነት ነገር ነው የሚሰራና በቤራይ ቲያትር ምንም በታይ ማይም የሚሰራው እንሰሳውን ሄደው ገለው ከኋላና ከፊት ሆኖ የእንሰሳ ምስል ይዘው ዮሪዮ ምናምን ይያሉ የጀግነት ምልክታቸው ሊያሳዩ በሱ ድራማ ስሜት ነው የአካባቢውን ታሪክ ለመግለጽ የሚሰሩት እና ያንን 40 አመት ሙሉ ተወዛዋዥም ጨፋሪም አይጠይቅም እና ምንድነው ያደረኩትኝ እኔ አዲስ ኬሮግራፊ ሳረከው አዳኙን ሴቶች አረኳቸው እሺ እና መድረክ ላይ መተን እንደዚህ ያ ድራማቲክ ነገሩን ሰርተው ጦር ይወረውራሉ አክት ያረጋሉ ማለት ማለት ነው ሄደው እንሰሳ ነገሩን ይዘው ሲመጡ እንሰሳ ሳይሆን ኮቪድ ነው ያረኩት እንዴ ያ ቀብ ካ ነው አንተ ታው ይሄኛው ቀብ ካ ነው ታው እሺ ከለውስ መጣ እኔ መቀየር ያልኩ ሴንስ ነው አሁን ምን እዛውስ ምን ታያለ መግደልን ስታስብ የሰው ልጅ ጣላት የሆነውን ኮቪድን ስትገለው መግደልን ስታስብ እሱስ አንደኛ ጭፈራውን ያለም ታረጋዋለ እንደገና ከቆየው ታሪኩ ላይ አምጥተው ያሁን ታረጋዋለ ህይወት እንዲኖረው ታረጋለ ሶስተኛ ነገር የእንሰሳት መብት የሚባል ነገር አለ አንዳ የሴት ልጅ መብት የሚባል ነገር አለ ወላ እና እንሰሳን አትገለው ማለት ስለዚህ አይ እንደዚህ አይነት የቀየርኳቸው አሁን ለምሳሌ ትላንትና የደነስኩት እሺ ትራንት ላይክ እሺ አይበምሽታ የደነስኩት ይልኝ ልንገርክ ጎንደረኛ የዶሮ ዳንስ ይሉ ተልስክስክ እንደዚህ ዶሮ ውሃ ስትጠጣ እንደዚህ እንደዚህ ይላል አሁን ይሄ ሪሰንትሊ የተሰራ ነው ዛሬ ቪዲዮ ላይ ለቀዋለሁ እሺ ትላንት የተሰራ ነው ጠዋት እናቴ ትደውልልኛለች እሺ እጂ ዶሮ ግዛልኝ እሺ እገዛለሁኝ ማዬ ብያት ሙሉዬ ነው ማለት እና ለገዛት ሳንቲሙን ልላኮች ዶሮ ነው ልገዛ አይ ግን የፈረንጅ ዶሮ እንዳገዛልኝ አዎ ያበሻ ዶሮ ታው እሺ የወላይታ ዶሮ አይ አልፈልግም እሱም ንጹህ ያበሻ ዶሮ አይደለም አዎ እንዴ ታዲያ ዶሮ ሁላኮ ዜግነት ቀይሯል እኔ ምን ላርግ የትኛው ዜግነት ቀይሯል የፈረንጅ አለ ያበሻ ቁላል አለ አዎ እንዴት ላርግ ምናምን ነገር በቃ ልክልሻለሁ አንቺ መርጠሽ ግዢ አዎ አልኩኝና በቃ ማፍሰልሰል ጀመርኩ አዎ ስለ ዶሮ እኔ ያ የዶሮ መታወቂያ ምንድነው በቃና ምንድነው ላስተላልፈ የፈለኩት ሜሴጅ በቃ ዶሮ ግዙልኝ አልኩና ማታ ዶሮ አብሮኝ ኮንሰርት ያቀርባል ብዬ ዶሮውን ገዛውና እሺ እስክስታው ላይ ዶሮን ይዤው መጣው ነበር ዶሮ ነበር ዶሮ ዶሮ መጣና ተወዛዋዦችም አልነገርኳቸው እና ደንግጣለች የዶሮ ዳንስ እንዲስተንስ ይዤው መጥቼ ነው እንደ የሰራን ፊልሙን ፈንድቃ ዩቲዩብ ላይ ታዩታላችሁና አላማው ከዛ በኋላ ማስረዳት ጀመርኩኝ እናቴ ልክ ነች ብዙ አደግን ያሉ ሀገሮች ሄዱ ሄዱና አሁን ወደ አይደንቲቲያቸው ለመመለስ ይፈልጉ ሌት ሆነዋል ኦኬ እኛ ደግሞ ባህል ላይ ያለ ነው እና የተዳቀሉ ዶሮዎችም ሆነ አትክልቶች ብዙ ናቸው ብዛት አለው ጣም የለውም ያበሻ ላም 1 ሊትር ወተት ልትሰጥ ይችላልች ግን በጣም ሙሉ ቫይታሚን በቃ ሁሉ ነገር አለ የተሟላ ነው ስጧ የፈረንጅ ላም 50 ሊትር ልትሰጥ ይችላልች ግን ያንን አይመጥ ነው እና ፖፑሌሽናችን በስቷል ባላንስ ላይ አረግ ይችላል ግን ደግሞ አሁን የፈረንጅ ሽንኩርት ያበሻ ሽንኩርት ባላንስ አርገን ገብቶን ኦርጋኒክ ነገር ኦርጋኒክ ነገሮችን የሚያዝ አቅም ቢኖረን አሁን የተዳቀሉ በመድፍ የተዳቀሉ ከብቱ ስጋው መልኩ ያምራል ግን ጣም የለውም እና እሱ ነገሮች አይናችን አያይም ጆሮአችን ቴስት ማለት በደመ ነፍስ ነው ምንንቀሳቀሰው ከነቃን እሲህን ነገር ኦርጋኒክ ገበሬዎች ጋር ኦርጋኒክ ነገር አለ መሬቱ ማዳበሪያ ለምዶ አላመርት ይያለ ነውና በአገር በቀል ውቀት እንዴት ነው ያንስና እንደገና ደግሞ ኤትኒክ ይሆናል እና ማንነትን ተጠብቀ ዩኒቲ አንድ ላይ የምትኖርበት በዛ ዶሮ ላስተላልፍ የፈለኩት ነገር ይሄንን መልከታ ለመስጠት ነው አይ ሆፕ ይሄን ምን እንትን
ይሁሉ አንደርስታንድ አድርጎታል ወይስ ከዛ በኋላ አስረድታቸዋል ሰዎች አስረድቼ ነው ቆሜ ዛሬ የናትና የልጅ ወግ ያጀመረው ነው ብዬ ከናቴ ጋር እኮ ዲስከሽን ብዬ ዶሮን ይዤ ገለጻ አርጋለሁ ድንገት እንኳን ካለፋቸው እኛ ፖድካስት ላይ መተው ያ በደንብ ግልጽ ይገለጽላቸዋል ይሄ ድንገት አሁን በፌስቡክም ላይ ጽፌ ይሄንን ለቃለሁ ሐሳቡ እንዴት ጥሩ አጋጣሚም ስለሆነ ከናንተ ጋር ይሄንን የመጀመሪያውን ፍታ ከናንተ ጋርና አመት ማለም እንደመሆኑ መጠን አየ የቀኑ ሌን ነው መደነሰው የቀኑ ሌን ነው እና ሐሳብ ነው መደነሰው እንጂ ኦሮመኛ እንዲ ነው ጎንደረኛ እንዲ ነው ጉራጌኛ እንዲ ነው እና እንዳይነካ እንደዛ ከሆነ ይሞትና ሙዚየም ውስጥ ነው መጎብኘት ያለበት ስለዚህ አሁንን መግለጽ አለበት አርትና የወደፊትንም ማሳየት አለበት አርት እንደዚህ ካላሳየ ምኑን አርት ነው እና አርት መታከሚያ ነው አርት ደግሞ ያብሩነትን መተሳሰሪያና የወደፊትን ተስፋ መሰነቂያ ነው ጥበብ እና በዚህ ነው ራሴም እመድንበት እመታከምበት ለዚህ ነው ፈንድቃ እንኳን ወደ ፈንድቃ ሆስፒታል በደና መጣችሁ ማለት ሰምቻለሁ ልክ ሁሉ ቀን ስትጀምር የመጀመሪያ አንተ ነው እንኳን ወደ ፈንድቃ ሆስፒታል መጣችሁ ይላልላ ጥበብ መታከሚያ ነው ለዛ so ከዚች ጋር ተያያዘች ማለት ነው ያ ያንተ ያጨፋፋሽ ስልት ስም አለው ምናምን እንደዛ አይነት ነገር የሆነ ይወጣለት ኮይን ዲሆነ ነገር አለው መላኩ መላኩ እይ ዌስ ኦፍ ኮርስ እንዳልከው የጥበብ ፋኪን ቤት ነው እንዴት ነው ያልከው ሆስፒታል ዌልካም ቱ ፈንድቃ ሆስፒታል ቬሪ ጉድ ሶ ስለ ፈንድቃ ስናነሳ አይ ቲንክ ካሳ ምናምን በላይ ነው ፈንድቃ እንትኑ ታሪኩ የሚጀምረው ማለት ነው ever since anta wudeskistam wud entinim yetawakko befendika bakul no maybe thing is you for the audience like konjo understanding do watch so wud efendika antin belen bengaballen keza bwala so ndet no mejemya anta wud chifara way wudeskista introduce yetedebekko kezas bwala demo lezi hullu amet probably more than i think 20 years 25 years yona keza bwala yona kaltsasatku lezi hullu amet consistent hona ndet no him botownum ኦዲንተንም ካልቸሩን የፈንድቃ የባሱን የቻለ ካልቸር አለው ኤቭሪ ታይም እኔ ስመጣ የማየው ነገር አለ ኮንሲስተንት የሆነ ነገር እሱንስ እንዴት ነው ካልቸሩ እንዲጠበቅ የተደረገው ኤቪ እሱ ላይ ተወሰነ ብናዋ ያኔ እስክስታ የጀመርኩት እናቴ ሆድ ውስጥ ነው እና እንደዚህ ስፈራገጥ ወጣው እና ህብረተሰቡ ሲመግበኝ ሰፈር ውስጥ ለልደት ለሰርግ ሲጨፍር ጥምቀት ላይ ባላይ ቦታዎች ላይ ሁሌ መሃል ነው የምገኘው በጣም ነው የምወደው ሙዚቃ ሙዚቃ የሚሰጠኝ ነገር ምግብ አይሰጠኝም በቃ ማንንም አይሰጠኝም እና እኔ የምረዳበት ነገር ከመኖሩ ውጪ ማስረዳት ሁሉ አልችልም በጣም ያበረታኛል ተስፋ ይሰጠኛል ብቸኝነቴን ያስወግድልኛል ነጻ ያረጋኛል እና በቃ አልፈራም እና የበታችም የበላይም ስሜት በቃ ሰው መሆኔን እንድኖር ያደረገኝ ይሄ ጥበብ ነውና በዛ ሂደት ነው ያደኩት እንዳልኩህም ቤተሰቦቼም እናቴ ስደተኛ ነች ሱዳን ያው የመላው ኢትዮጵያ ህዝብ ያቀዋል የኔ ነው ታሪክ እንደደጋግመው አልፈልግም ግን ያው የተያዘ ነገር ስለሆነ በረንዳም ከወጣው በኋላ አንዳንዴ ሳንቲም ስለማጣ መሸከምም ካለብኝ ሊስትሮ መጥረቅ ካለብኝ ምንም ነገር ሰራ ነበር ያው ፈንድቃ እንዳልከው የዛሬ 26 አመት ኦልሞስት በ90 ነው የገባሁት እዚህ እሺ እና ያቺ ትንሿ ቤት ብቻ ነበረች ያው ማለት ነው አንድ በር ተገባለ ተወጣለ ኢመርጀንሲ ዶርም የለም አሁን እዛ ጋር የሚያምር ግርግዳው ላይ ወደ ጎን ገባ ብለ እሺ ታምራት ገዛኝ ነው ሳሌ ሳለበት ኦኬ እሱ ሽንት ቤቱ ነበር ተገባለ ተወጣለ ይሄ የለም ይሄ የለም ማለት አሁን ቀድም ቢሮ የገባ ጋለሪው ኪችኑ እና ያኛው ባር ማለት የለም ስለዚህ ይሄ ብቻ ነው ያለው ማለት ያቺ ብቻ ነበርችና ባለቤቱ ነው የሚኖርበት እዛ ጋ ያ የኔ ቢሮ ያረኩት ባለቤቱ የሚኖርበት 7 ልጆች የወለዱት እዛ ነው አስማት ራሳቸው የተወለዱት እዛ ነው ዴ እና ቤቷ ሮማ 105 አመቷ ነው ዴ እቺ የጭቃ ቤቷ እዛ ቢሮዋ ቀደምኔ እናንተ ቁጭ ያለባ
ቅርስ ነሽ ማለት እኮ ነው 15 አመት እኮ ትልቃ እና ወደዚህ ማንንም አይመጣም ነበር እኔ ዛን ጊዜ እስክስታ እዚ ልጀምር መጥቼ ስጠይቅ ትችላለህ አው ልብስ አለክ አው የለኝም ነበር አው እና ደሞዝ የለውም ግን መተ መስራት ይችላል ተባልኩ ይዛ 26 አመት እኔ መጠለያም ነው መፈልገው ትምርቴን አቋርጫለሁ ከ9ኛ ክፍል መማር ስላልቻልኩና መጣው ልብስ ተበድሬ ከጓደኛዬ እንት አለኝ ብላል ግን አው አለኝ ይንከዛ ገብቼ እኔ የመጀመሪያ ቀን ሁለት ሰው 10 ብርና አንድ ሰው 100 ብር ሰጠኝ ማመን ነው ያቃተኝ ግን 100 ብር ዘመን ኮስ 100 ብር በጣም ትልቅ ነው ማለት ወደ 15000 ብር ማለት ነው ይብልው ምክንያቱም በቃ ብዙ ነው ብዙ ነገር ያደርግልናል ደነገጥኩኝ ከዛ ሱኒጄ በረንዳው ከመያድሩጋ ያካፈልኩኝ ማመን አብረን ነው ያው እነሱም ሲያገኙ ያና ላይፍ ቀጥሏል ከዛ እዚም እየለመዱኝ ሲመጡ አስፈቀድኩኝ እዚህ ማደር እችላለሁ ወይ ምን ተፈቀደልኝና የመጀመሪያው ብቻኛዬን ፋሳር ፍራሽ አንጥፌ ባንኩን ይስራ አንድ 7 አመት ተኛው እዚህ ጋር ማለት ነው እዛች ጋር ከዛ ያልኩ ነው እንግዲህ 12 አመት ያለ ደሞዝ እየሰራሁትኝ እኔ ብቻ አይደለሁም አስማሪዎችም ተወዛዋዦችም አይከፈልም በሽልማት ነው የሚሰሩት because ሽልማቱ አይፍ ነበር ማለት ነው ወይም በቂ ነበር አስማሪዎቹ አሪፍ ነው ማለት እድል ማግኘት ነው ለጥበብ የተመቻቸ ነገር ስለሌለ አንተ እኔ አሁን በቃ ችሎታዬን ህዝብ እንዲያይልኝ ቦታ ነው የምፈልገው ጥምቀት እንጨፍራለሁ የትም ቦታ እጨፍራለሁ በቃ እንድታይ ሰው እንዲያይ ነው የምፈልገው እንኳን ሙዚቃ አለበትና ለት ሰው ላይኝ ይመጣል የሚባልበት ቦታ እና ያ በቃ ትልቅ መድረክ ነው እሱን ለማግኘት እና እንደዛ ያያለው በዛው ውስጥ ግን አጠና ነበር ጥናት አድርግ ነበር ሪሰርች አደርጋለሁ ሌላ ቦታ ሰራለሁ አሊያንስ ለጅማ መሰርቻለሁ ትልቅ ስታር የሆንኩበት ለጠመኝም አለ ጥናቴን እንቀጥላለሁኝ እዚህ ሆኜ ደግሞ ውጭ ሀገር መድሉን አግኝቼ ሄጄ ስመጣ ይጣፋል ሲሉኝ ቤተሰብ የለው ቤት የለው ምን ይሰራል አይመለስም ሲሉኝ እኔ መጥቼ እዚሁ ያጨበጨበ በቃ የፋራ በቃ ደሞ ተመለሰ ሲሉ ናቆኝና ሲንቆኝ እኔ ተናኩ ሳይሆን ያልኩኝ ስፔስ አገኘው በቃ ራሴን ሆኜ ለመኖር ምክንያቱም ማስረዳት ይከብዳል ያለን ያገር ፍቅር ያለን የሙያ ፍቅር ቁጭትህን እና ማን ነው ለሀገር የሚመጣው እዛ ውጭኝ ነው መጮህ እዚ ነው እነዚህ ነገሮች ማለት የኢትዮጵያ ሚስጥር ነች በጣም ማለት በቃላት መገልጻት አይደለችም በቃ እኔ እየተቀጠቀጥኩም ቢሆን በቃ ሀገሬ ላይ በቃ ደስ ይለኛል በቃ በተመቻቸው ሁኔታ ውስጥ ምስሎንክ ስላልሆንክ አይደለም እና ሀገሬ የሚለው ስሜት አለ ውጭኝ ይፈልገ የተመቻቸ ሪፊጂ ውስጥ በቀመጥም የኔ የምለው ነገር አለ ሰርቼ ምዛ ቤት በገዛ ወይ በከራ የኔ አይደለም የሆነ ህግ ተቀይሮ የሆነ የኔ ያልሆነ ስሜት ይስማኛል እዚህ ጋር ግን በቃ ሀገሬ ላይ የኔነት ስሜቱ ከቤት ይበልጣል ከማቴሪያል ነገር ይበልጣል አብሶ ሃይማኖቱ ዊዝደሙ ነፃነቱ አለመገዛቱ እና በቃላት ማስቀመጥ ይከብዳል ኢትዮጵያ ሚስጥር ነች በጣም ነው ያ ስሜት በሃይማኖቱ በኩል በኦርቶዶክስ ነኝ በዛ መልኩ ፈራ እግዚአብሔሩ ዝቅ ማለቱ እና ማገልገሉ ምርቃትን በጣም መቀበሉ እሱ ስሜት የሆነ ሌላ ጋር አላገኘውም እና እሱን ነገር ርቄ መኖር አልችልም እሱን ነገር ደግሞ ቁጭት አለብኝ ለሌላው ዓለም ለመናገር የሚያቆኑ ሌ በረሃብና በጦርነት ብቻ ነው እና እሱ ሌላ ግን ብዙ ውቀቶች ብዙ ባህሎች ልንሰጥ ምን ይችላል ነገር ተዘግቷል እና እሱን ማሳወቅ ፈልጋለሁና እኛ ራሳችን ያለንን ነገር አናቀው እና እሱን ቫልዩ ለማድረግ እነዚህን ህልሞች እንዴት ይጃችሁ ልጓዝ የሚለው ከፊል ለፊት ያለኝን ትግል የተጋፈጥኩበት ስሜት ደግሞ ያስደስተኝ ነበር እና እንጂ ምንም የሚያስፈራኝ ነገር የለም ምክንያቱም ከደከመኝ የትም ቦታ መተኛት ለምዷል ሰውነቴ ከሞትኩም ቀኔ ነው
ከራበኝም ደሞ ማን ፈጠረኛለው ሊያበላኝ ግዴታው ነው መዳንያለም ምንም የሚያፎካክረኝ ካንዱ አነስኩ በለጥኩ የሚያስብለኝ ነገር ስለሌለ ይሁን የሚያሽማቀቀኝ ነገር የለም ሰልባጅ ገዝቼ ለብሳለሁ ደስ ይለኛል ርካሽ ነው ቆንጆ ነው እይ ወይኔ ሶፊ ታዬ ምናምን ምን ነገር የለም እንደዚህ አይነት ነገር የለም እኔ ሰው መሆኔን ብቻ ነው መገነባውና ራሴ ያተሰማኝን ስሜት ነው የተጋፈጥኩት እና ለካ የብዙ ሰውን ስሜት በሂደ በጊዜ ብዛት ተሸክመው መጥቼ አስረከብኩኝና እግዚአብሔር ይመስገን ያ በጣም ደስ ይለኛል እና ፈንድቃው ውስጥ የዛሬ 16 አመት ተከራየሁት ለመጀመሪያ ጊዜ ራስ ተከራየሁ ከዛ በኋላ ተከራየሁትና ለመጀመሪያ ጊዜ አዝማሪዎችን ውዝዋዜ ደሞዝ ጀመርኩ አዲስ አበባ ውስጥ ደሞዝ የጀመርኩበት ምክንያት ብዙ ጊዜ ሽልማት የሚሸልም ሰው በሚፈልገው ነገር ያዛል እንጂ አንተ ያለህን ታለንት አይደለም የሚመለከተው አብሶ ጾታይቱን ቆሳዎች አሉ ብዙ ነገሮች አሉና በሰርቫይቫል የተነሳ ገንዘቡን ስትፈልግ ያንተን ዴግኒቲ የምትቀይርበት ሁኔታ አለ ስለዚህ እነዚህን ቴክ ኬር የሚያረግና አቢዩዝመንቶችን ፊሊተር የሚያረግም የቀመጠ ኢንፍራስትራክቸር ስለሌለ ብዙ ታለንቶች ባክ ነው ይቀራሉ ስለዚህ እነሱን ደሞስ ከጀመርኩ በኋላ ኬሮግራፍ ማረክ ሪአሬንጅ ማረክ ኮምፖስ ማረክ ጀመርኩ ስለዚህ ሙዚቃውን መልክ መስጠት ልመናዎች ቀፈላ ያላቸው ወይ ደግሞ ገባይ ኢንሰልቲንግ ባለጊ የሆኑ ነገሮች ስለሸለመ ብቻ እንትን የሆኑ ነገሮችን ፊሊቴር ማረክ ጀመርኩኝና ዳንሱንም ኬሮግራፍ ማረክ ጀመርኩኝ ከዛ ሰውን አትራክት ማድረግ ጀመርኩ እንደውም ሲጋራ ሁላ ቤት ውስጥ ይጨስ ነበር አጨስ አስቆምኩኝ በጣም ትልቅ ትግል ነበረው መንግስት ማላወጀም ነበር በሰዓት እና ሳስቆም በጣም በቃ ካልደበደብኩ ሚሉላ ሰው ነበር መጠጥ እየሸጥክ እንዴት ሲጋራ የሚል አይ እማያጨስ ሰው እድል የለውም ከመቅረት ውጪ አንተ ግን ውጪ ወጥተ ማጨስ እና በዚህ አይነት ነገር ይሄን ሁሉ ለመናገር ያስቻለኝ ምንድነው የራሴን ተቋም ስለጀመርኩ እኔ በመፈልገው ሊድስ ላይርኩ ያ ነገር አድጎ ባለፈው ከዶክተር አቢብ ከመምጣት በፊት የነበረው ይሃዲክ ይሄን አካባቢ ለልማት ይነሳል ተብሎ ነበር የዛን ጊዜ ነው እኔ ገዛዋለሁ ቢይ ኦ ከዛ በኋላ ድጋሚ ገዛው ማለት ከኪራዩ በኋላ ደግሞ ከዛ ሰውየው ደግሞ አድቫንቴጁን በቃ የሚፈርስ ቦታ ስለሆነ ይሄ ልጅ ልክሰንት 10 ሚሊዮን ብር እኔ የለኝ አምስት አለ አምስትም የለኝ እና ምንድነው ውጭ መመላለስ ለጀመርኩ ያው ብር አለው ተብየውና ከፈረንጆች ጋር በብዛት ትሬኒንግ አረጋለሁ አስተምራለሁ በየውና እሱን ሳይው ብር ከዛ አይ 5 ሚሊዮን የለኝም እጄ ላይ 1 ሚሊዮን ብር አለ ሶ እንፈራረም እና ሌላውን በሌላ ጊዜ ትገዛኛለህ ትሰጠኛለህ ተፈራረመ እና ቤተሰብም ሁሉም ነገር ነው የጣላይ በቃ መንግስት የሚያፈርሰውን ቦታ ገዛው እንዴት ብሩን አትፈልገው እና ያ ትልቅ ቻሌንጅ ነበር ስለዚህ ምንድነው እኔ ብዙ እዚያ አካባቢ 17 የሚደርሱ አዝማሪ ቤቶች ነበሩ እዛ ፌመስ ነው ካሳንቺስኮ ፌመስ ነው እና ሁሉም በልማት ምክንያት ፈረሱ ኔም ኦፍ ዲቨሎፕመንት ኦል ዊ ሎስት ዘም እና ብዙ ታሪካዊ ቅርሶች እንትናሉ እኔ በርግጥ 10 ቤተሰብ በአንድ ሽንት ቤት እንዲጠቀም አልፈልግም ግን አንዳንዴ ደግሞ ኢትዮጵያዊ የሚባል ነገር አለ ከውጭ ሰው የሚመጣው ኢትዮጵያዊ ላይ ነው እና አንድ አይነት ፎቅ አንድ አይነት ነገር ከሆነ ከቦታ ቦታ ሰው መዛወር አይፈልግም ስለዚህ እንደዚህ አይነት ነገሮች አብሶ ጥበብ ላይ ያሉ አዝማሪዎቹ ሌሎችም ራሳቸው ላይብረሪ ማለት ናቸው እነዚህ ሰዎች በሰርቫይቫል ምክንያት ፊልዳቸውን ቀይረው ጠፉ እና ቀስ ይያሉ ሊጠፉ ነው ስለዚህ ለነሱም የሚቆረቆርና ፕሪዘርቭ ወይም ነሱን ማትረፍ የሚቻልበትን ስሜትም የሚያስብም የለም በዛ አድሜ ይሄንን ሁሉ አስብ ነበርና ይሄን ቤት ልግዛው ስል ብሩን ሳልፈልገው ቀርቼ አይደለም ቤትም የለኝም ሌላ ምንም ነገር የለኝም በቃ ሪስክ ሁሉ ሰድና አዌርነስ ልፍጠርበት እና ከሆነው ነካሎንም ብዬ ነው የጀመርኩት ከዛ
ኢንዲጎጎ ነበር በዛ ሰዓት እንደ ጎፈንድሚ አይነት ፈረንጆች ተባበሩኝና ኢንዲጎጎ ነበር ኢንዲጎጎ ላይ አንድ 24000 ዶላር አገኘው ስማ እሱን ሁለተኛውን ሚሊየን ብር ከፈልኩ ሶስተኛውን ሚሊየን ብር ግርማ ማማስ ኪችን በጣም አመሰግናለሁ እሱ እቁብ አስገባኝና በሳምንት 10200 ብር እየጣልኩ ሰራተኛ 33 ሰራተኛ ላይ ደሞዝ እየከፈልኩ ይዛኔ ነው ይሄ በዚህ ቤት ውስጥ በሳምንት እዛ እየጣልኩ በቃ ተወጣጣርኩ እና ቁቡን ገዝቼ 3ኛውን ሚሊዮን ብር ከፈል እሺ ከዛ ሌላው ኬቲም 2 ሚሊዮን ጋር ከዛ በቃ እየቆየ ሲሄድ ደሞ እንደገና ሶዮ ቤቴ ልቀቅ በቃ ቤቱ የተረፈም ነገር መሰለኝ በጠበቃ ምክንያት ደብዳቤ ደረሰኝ 3 ሚሊዮን ብር ከፈይ ተዋውለን ማለት ነው ከዛ በኋላ እንደገና እኔ ጠበቃ ቀጥሬ ምናምን ቤቴ ለቀዩጡ ምናምን በቃ ብር እየፈለኩ ባለው በሰዓት አንድ ፈረንጅ 73000 ዩሮ አበደረችኝ በስማ እሱን ከፈልኩና ለቀውጡ ነገሩን ሳሳጥረው ሳሎናቸውን እንደዛ ተበድሬ ለጋለሪ በነጻ ለአርቲስቶች ሰጠው ስቲል አሁንም እንደዛ ነው አሁን እንደገና ህዝቡ እንደብደኛል እንዴ አንተ ካሳንቺስ ቦታ ጥብስ የሆነ ቦታ ላይ ሬስቶራንት አከራይተ ምናምን ብር አትሰራበት ወይ ስቶር አታረገው ምናምን ይሉኛል እና የኔ ስሜት አልገባቸው ሶ እሱን አርኩና የጥበቡ ደሞ ሌላ ጉዳይ ነው አርት አርቲስቶች በጣም ፊሎሶፈር ናቸው ቲንከር ናቸው ለብቻቸው ነው የሚኖሩት ከህዝቡ ጋር አልተቀላቀሉም በሐሳብ ከፍታ እና እሱን ለማምጣት አንድ አሊያንስ ብቻ ነው አርት ጋለሪ የሚያቀርቡት እና ማኩሽ አለ የተወሰኑ ነበር የዛ ማኩሽ አለ ኢጣሊያን ካልቸር ማንዳን ቀን አልፋልፎ አለ በዛት ሙዚቃ እንጂ አርት ኤግዚቢሽን አሁን ነው ሱም ገን ሲያቀርቡትም ደሞ በኢትዮጵያ ኮንቴክስት እንዴት ነው አገር በቀል ዕቀቱን ነው ወይስ እነሱ ፊል በሚያረጉት ነው ይሄን ነጻነቱንስ እንዴት ነው እና በዛ ላይ ህግ ውስጥ የገባ ነው ወይ አንዱን ግዴታ መስጠት አለብ አርቱስ አንድ ልጅ ነው የምትሰጠው ስለ አባ እንዲህ አይነት ነገሮች ያስቀምጣሉ ምንም ምርጫ የሌለው ስለዚህ ያቁስለቱላ ነበርኝ ከሳሊም ጋር እንደ ወንድም ያደኩትም ይሄ ነው ወርቁም ይባል ሳሊ አለ የስል ፍቅርም ያሳደረብኝ እሱ ነው እና እሱ ቁጭት አለ ያገሬ ቁጭት አየው በጥበቡ ላይ በግጥሙ ላይ በአዝማሪው ላይ በጃዙ ላይ በሁሉም ላይ ነው ያለውና ያንን ጋለሪ በነጻ ሰጠው በጥሩ አጋጣሚ ኃይሉ ክፍሌ ኩሬት ያረጋዋል አሁን በኢትዮጵያ ውስጥ ግንባር ቀደም ሆኗል የፈንድቃ ጋለሪ በጣም የሚገርሙ ሳሊዎች እየወጡበት ነው ከመላው ዓለም ጋር በደንብ በሚገርም ሁኔታ 24 ሰዓት ብቻኛ ጋለሪ ነው የሚሰራ በዓለም ላይ እና እሱ እንደዛ ሆነ እኔ ገና ብድሩን ከፍዬ አልጨረስኩም ይሄቱ እና ሳስበው እዚህ ጋር ፈንድቃ ሬስቶራንት ቢሆን በቃ አምስት ቅቅል ወጥ ስድስት ቀይ ወጥ ይጨንቀኛል ምናም ብሩን ፈለገ አሳልፎን ማለት ከዛ በጣም ታምራት ገዛኝ በጣም ቃላት ያጥረኛል ይሄን ግርግዳ ያሰዋበው የቅዱስ ያሬድን የሙዚቃ ኖታ ኩበቷን ክብር ሰጡ ጣራው ላይ የምትመለከቱት የሱ የግሉ ፊደል የመሰረተው ነው ይሄኛው ፊደሎች ያስላሉ እኮ ኤግዚቢሽን አቅርቦታል እያንዳንዱ ፊደል የኮንሶ የቤት አሰራር ሊሆን ይችላል ሲምቦሊዝም ናቸው ፊደል ግን ናቸው እና እነሱ ለማወቅ እሱ ጭንቅላት ውስጥ ያሉ ትምርት ቤት ውስጥ መግባት አለብን ግን የዘመናችን ፈላስፋ ብዙ ያልተነገረለት ምርጥ አርቲስት በብዙ ነገር አስተማሪ ነው በቤተሰብ አመራርነት በጓደኝነት በጥበብ በፍልስፍና በጣም ብዙ ሊያተርፉበት የሚችል ኢትዮጵያን ቢያቆት እና ግን ካላወቁት የቀረባቸው ታምራት ገዛኝ ይሄን ቤት ኢነርጂውን እሱ ብቻ አይደለም ደሞ ሶሎሜ የወቅቱ በቃ ንግስት ነች የስል አፎርቅ ተክሌ ነው አይደል እና የብረክርስቶስ ደስታ ወቅቱ አያሁን የዘመኑ ሴት ምርት ሳሊያን የህፃናት ፕሮግራም አለን በነጻ ሁሌ ማስተዋቂያውን አይታ መጣ የራሷን ማያ ልጆችን በነጻ she is top now in the world okay class እና ሳሊዎች ስም እንደው ተቀሻል ጨርሶ ብዙ የጨረሱ ሰዎች
የደራሲዎች እዚህ ቤት ብዙ ኢነርጂ አለ ክሬቲቭ ሴክተሩ እዚህ ነው በዲዛይንም በጽሁፍም ሌጀንድ ያንጎች በአዝማሪ በጃዝ እና ሄኖክ ተመስገን ተፈሪ አሰፋ እዚህ ቤት ላይ እየሰሩ ያሉት ነገር ቀን ቀን ወጣቶችን ያስተማሩ ማታ ያመጡ ከነሱ ጋር ቀርቧቸዋል እነዚህ ሰዎች ማለት ሄኖክ ተመስገን ታይ ብሩክሊን ዩኒቨርሲቲ የተማረ ከአምስት አመት ጊታር የሚያደርገው ነው ቤዝ ጊታር እና እዚህ መጥቶ ሬዲዮ ፕሮግራም አርጎ ህዝብን ያስተማረ ያለ ምንም ማስተዋቂያ የሚሰራን ስንት አመት ቀን ቀን ያስተማረ እና በጣም ለዋጋ እየከፈለ አዲሱን ትውልድ በደንብ ያነሳሳ ተፈሪ አሰፋ ምርጥ ቤስት አፍሪካን ድራመር ነው እና እሷው ነጋሪት ባንድ አለው አዲስ አልበሙ ተመርቋል በአለም አቀፍ ደረጃ ወጥቷል እና የዞረ በኢትዮጵያ ውስጥ ጥናት አርጎ አምጥቶ ከዌስተርን ሙዚቃ ጋር አገናኝቶ የሰራው የሚገርማልና አብይ ወልደ ማርያም ብዙ ያልተነገረለት ኦርዲስት አስተማሪ እነሱ ነው እዚህ ሰኞ ሰኞ ያለው ጃዝ የሚገርም ነው የህፃናት ፕሮግራሙ እንደነገርኩ ፈትል አለ ጭቃ ሸክላ መስራት ስዕል አለ ኪቦርድ እና ድራም ልጆቹ በነፃ ነው እንደልባቸው የቤተሰብ ቀን አለና ወላጅ ብቻ አይደለም ማታ መጥቶ የሚዝናን ነው ቀንም ልጆቹ ደግሞ ማማ እንደው ማንዳንዴ ዳዲ የት ነበር ጠፋ ማታ ስል ፈንድቃ ስላቸው ጭቃ ቦካ ተፈትል ኪሉታ ለጻናቶች ማለት ነው ለምን ናጻናቶች እነሱ ቀን ሲመጡ ያንን ስለሚያቆና አያትን ታመጣበታል ወጣት ይመጣበታል ወጣቶቹ ሰፖርት ያደርጉታል እና ካስማ ሰሮፍና እነዚ ናቸው አነጋሽ ግርማ በየነ እዚ ጮታ ወይ ፋንቱም አንዶይ አለ የውጮቹ እነዚ ጊማርሌ ማን ነው ተጣላ ተጫውቷል ብዙዎቹ እና ብዙ ሰው ኖቲስ አላረገው ሜዛሬ ስንት 2010 ላይ 14 አመት ሳምቲንግ ሬዶት ቺሊ ፔፐር ፍሊ መጥቶ ተጫውቷል እዚ መጥቶ ተጫውቷል 52 ሚሊዮን ኮፒ የሸጡ ናቸውና በስማ ማንንም ሰው አያቃቸው ፈረንጅ በሚለው እና ሶ በቃ ይሄ ቤት እንደውም ኢንስፓየር ባይ ፈንድቃ የሚል ዘፈንም አላቸው ኦኬ ኦኬ ሬዶር ቺሊ ፔፐር እና ቼክ እንዳደረጋቸው አለ ብዙዎቹ ጋር ሮክ ሙዚቀኞች ፓንክ ሮክ ዚኤክስ ጋር ረጅም ታሪክ አለን ከኔዘርላንድ አብሬያቸው ወደ 129 ኮንሰርት ሰርቻለሁ በመላው ዓለም ቲ ከነሱ ጋር ብቻ እና ሌላ ብዙ ባንዶች ጋር እስክስታውን ከፍላሚንኮ ጋር ከጃዝ ጋር ከሄቪ ሜታል ጋር ፎልክ ጋር ከተለያዩ አገር ባህሎች ጋር ኤክስቼንጅ በማድረግና ወርክሾፕ በመስጠት ዓለም አቀፍ ከፍታ ላይ ቁጭ አድርጌዋለሁ ይስፋል ለዛ ኮራ ነው እኛም በጣም ነው ያለው ኮራ አሁን ትረገኝ ራሱ this is interesting so ሁሉ ቀን ስናወራ ሁሉ ቀን የምትለኝ ፈንድቃ ህዝቡ ነው እኔም ህዝቡ ነኝ የምትለውም አሁን ሴንስ ሰጠኝ ቢካዝ ይሄ የተሰሩት ሁሉም ነገር የተደረገው ብዙ ሰው አለበት ማለት ነው እዚህ ፈን አሚን እስከ ቅርብ ቀን ራሱ ሶሻል ሚዲያ ላይ ካምፔን አድርገን ነበረ ስቲል ለልማት ይነሳል በሚል ጥያቄ ድጋሚ እንትን ብለን ሶሻል ሚዲያ ላይ እንደ ህዝቡ ስቲል ትዊተር ላይ እኔ ትዊተር ላይ ነኝ አክቲቭ ኢንስታግራም ላይ ብዙ አርቲስቶች ምናምን ነገር ሼር ሲያደርጉ ታየሁና አሚን ትክክለኛ የምብም የህዝብ of course Santa manager come nam nagaz buzu so እጁ አለበት ቢያምናል አይ ጋስ ለከና ይወዱታል አይ እኔ እንደዛ ነው ማስበው እኔ ፋይት ያረኩት ለጥበብ ነፃነት ነው ብዙ ቦታ ላይ ጥበብን ከጥበብ ለማትረፍ ነው የሚጠቀሙት ማትረፍ ሚንስ በቃ ለመሸጥ ታቀዋል VIP ተብሎ ወይ ተብሎ እንጂ ለጥበቡ ፕሮቴክት ለማድረግ አልተሰራም ሶ እዚህ ቤት ግን ሪቨርስ ነው እንደ ለጥበቡ ነው ፋይት ማረገውና በዛ ነፃነት ውስጥ የሚፈሱ ብዙ የጥበብ ልጆች አሉ አባቶች አሉ እና እኔ ራሱ በጣም ነው በቃ በሞት አይቆጨኝ የሚያልኩት ለምን ሎካሉ ገበሬው ወጣቱም የገጠሩም የከተማውም ዲያስፖራውም አርቲስቱም ጋዜጠኛውም ዲፕሎማቱ ኢንተርናሽናሊ ሁሉም ነው ለፈንድቃ የጮሁና በዚህ አጋጣሚ ደግሞ ክብርት ከንቲባንም አመሰግናለሁ ለምን ተደውሎ ተጠራውና ሳቀር አላወቁትም ፈንድቃን እንዴት ይሆናል ብለው ወዲያው ነው
ኢንቨስት ያደረገች ሴትዮዋን ቦታ ሌላ ቦታ እንዲሰጣትና መላኩ ህጉ በሚፈቅድለት መሰረት እንዲያለማ ተብሎ የተሰጠኝ ወረቀት እና በዚህ አጋጣሚ ክብርት ከንቲባን አመሰግናለሁ። ታምኝ ሁሉ አይ ጌስ ሁሉም ሰው ያመሰግናል because ተርፋል ወይ ተመጨረሻ ላይ እስ በጣም ጥሩ። ሶ ፈንድቃ ድሮም አሁንም ያላቆመው ነገር አዳዲስ ታለንቶችን ለጥበብ ሰዎች መድረክ መስጠቱ ነው። አንተም የዛ ጊዜ ስትገባም ለጥበብ በነጻም ቢሆን ላይክ መድረኩን አትሊስት አግኝታቸዋል እዚህ ቤት ውስጥ ማለት ነው። ሶ አሁንም ቀጥሏል የተለያዩ ለመጀመሪያ ጊዜ እዚህ ያቀረቡና በኋላ ብዙ ቦታ የማያቸው ልጆች አሉ። አንዳንዱ ደግሞ በቃ ጥበብ ለማሳየት የተለያየ ሙዚቃ፣ ዘፈን፣ ግጥም ምናምን ይመጣና አይቸውም አላቅም ሰው አለ። ግን ባይ ኤንድ ኦፍ ዘ ዴይ ሁለቱም የሆነ መድረክ አግኝተውበታል ሰው የሚያያቸው ምናምን ነገር ማለት ነው። ሶ ቅድም ደግሞ እንደነገርከኝ ስቲል ጋላሪውም ስቲል ለአዳዲስ አርቲስቶች ስቲል ኪዩሬት የሚደረገውም እንትን ቢሆን ለብዙ አርቲስቶች መድረክ ሆኗል ማለት ነው። ሶ እነዚህም በምታደርጉት ጊዜ እንዴት ነው ሰው ወደ እናንተ ይመጣ ወይስ እንዴት ነው የምትስቡት ወደ እናንተ? እንዴት ነው ሰው ሁሉ ራሱ ተራ የሚደርሰው? ምን አለ መሰለ የፈንድቃ ሀሳብ ማስበው ሀሳብ እጃችን ላይ ሆኖ ትኩረት አልሰጠንም እና ሁሌ ሆሊውድን ለመምሰል ከአክሰንት ጀምሮ ያ ዘመናዊነት ተብሎ የሚገለጸው ነገር እሱ እና አገር በቀል እውቀት ላይ ቫልዩ አንሰጥም። አዝማሪ እንቃለ ለምሳሌ ለሰርግ ቤት አዝማሪ ብንጠራ ሽልማት አለ ምግብ አለ ነው የምንለው እና ግን ስቲል ባህላችን ነው እንላለን እና አንደግፈው። ዘመናዊ ብለ ከጠራ ግን 500 ሺህ ብር 1 ሚሊዮን ብር ምናምን ይባላል እና የመክፈል አቅምን ለማሳየት የውቀት ደረጃ ተደርጎ ይገመታል እና ውቀት ጠፍቶ ሳይሆን ይሄን ቦታ የሚያመቻች ጠፍቶ ስለነበር እንደዚህ በየቦታው ተደብቆ የነበሩ ዊዝደም ያላቸውን የጥበብ ተሰጦና ልምድ ኤክስፒሪንስ ሌጀንዶችን ቦታ የሚሰጣቸው ስለጠፋ እንደዚህ አይነት እውነት ያላቸው ሰዎች ደግሞ ይሄን ቢሮክራሲ መጋፈጥ አይፈልጉም። ስለዚህ እነሱን ደግሞ እኛ ለእውነታቸው ነው ልንፈልጋቸው ነው የሚገባው እንደውም ፕሮቴክት ልናረጋቸው ነው የሚገባው። ብዙ እኮ አንድ ስራቸውን ሙዚየም ከፍተውበት እኮ እስካሁን ያተርፉበታል ብዙ ሀገሮች እንኳን እንደዚህ ሊቪንግ አርቲስት አጠገብ ያለው። ስለዚህ ያንን ኢንፍራስትራክቸር ነገነባውትና ለምሳሌ ብነግር እመቤት ወልደ ጻዲቅ እዚህ ቤት የዛሬ 15 16 አመት በጽዳት ነው የመጣችው። እሺ ከዛ ዌተርነት ካሼሪ ምንም ስትሆን እኔ እዚህ በማስተምርበት ሰዓት ታለንቷን አገኘች። አሁን ቢካም ምትገርም ተወዛዋጅ ድምጻ የሆና አራተኛ ፓስፖርቷን ጨርሳለች አሜሪካ አለም ላይ ሮ ቱር ያረገች እና ስቲል በርበሬ ተቀነጥሳለች ታስተናግዳለች ጽዳት ያለው ግን 40 ብር ስትመጣ ደግሞ ኢንትራንስ ከፍለ ምትገባው እሷን ለማየት ነው። ወንድሜም መሰሉ አበባይ በዌተርነት ነው የጀመረው እኔ ሶጣ ተደብቆ ልብሴን በሰ ይለማል ይካም ሚገርም ተወዛዋጅ ሆነ መጀመሪያ ከዛ ከበሮ መጭ ሆነ የቤቱ አሁን አርካይቨር ሳውንድ ኢንጂነር ነው የኔ ሜን ድራመር ነው ነው ኮለር ላይ ከዛ አሁን አርብ ደግሞ ጉንጉን የሚል የራሱን ባንድ መስርቷል እና አጠገቤ ሌጋሲን እንደዚህ ይመለከታል እና እሷን ዓለም አቀፍ እንትን ያያዘበት መንገድ ኢትዮጵያ ማህን እንዳልሆነች በእንደዚህ አይነት ሴታፕ በስሉ ኬርክ ደግሞ ኃይሉ ክፍሌ መምህር ኪዩሬተር ነው በጣም ብዙ በቃ ሳሊዎች እንደነገርኩ በጣም ብዙ አሉ። እኔ እቺኛዋ ደግሞ ለየት ያለች ፍቅርተ አያና ምትባል ኦኬ አላህ ታሪኳ በጣም ፊልም ሜከሮችም ካላችሁ ታሪኳን ብትሰሩ አድቫይስ አረጋችኋለሁ። እምትገርም ብዙ በቃ ታሪክ አላት 4 ኪሎ ላይ ብዙ ነገር እየሰራች መንገር ላይ ምናምን የነበረች ለአርት ስኩል ሞዴል ሆና የኖረች እና ሞዴል እያደረጓ ሲሰሯት የኖረች እና በመሀል መኪና አደጋ ደርሶባት ተረፈች እና ሁሌ ለካ አይምሮ ውስጥ የተቀመጠ ብዙ ነገር አለ እና ካልሳልኩ ትላለች እና መምህሯ ለእሷ ያደረገው ትግል እኔ ይገርመኛል እና እሱ ወደፊት አረጋለን እት መግለጽ እንችላለን እና እሱ ያገዛት
ያውጣችሁ ስዕል አይምሮ ውስጥ ያለው መኪና አደጋ ሲነው ሜሞሪው አይጠፋው ነገር አውጣችሁ ሳሊና ሁሉም ሳሊያን ያቋታል እንደምትስል አያቆም ሳሊ ነው ልጅ አያቆም ማንንም ሳያቀም ወዲ ሆና ነው የሚያቋተው ግን የጥበብን ድንግልና ያሳይች እቺሷ አሁን ለመጀመሪያ ጊዜ አርት እዚ ስራን ያቀረበችው እዚ ነውና ህልም ነበራት እኔ እምሞሸረው ከስራዬ ጋር ነው ብላ ቬሎ አርጋ ነው የከፈተችው የስል ኤግዚቢሽኗን እና ስዕሎቿ ዩኒክ አሁን እዚ በቃ ዓለም ሌላ ሀገር ቢሆን እንዴት እንደሚሰራባት በዚህ ሆሊውዶች እንዴት እንደሚሰሩባት አስቡት እና አቅጣጫ ሰጣቸዋለሁ በዚህ አጋጣሚ ጥቆማ አደረሳቸዋለሁ እና ሶ እንደዚህ አይነት አሁን ደግሞ እድለኛ ሆኜ ሰዓሊዎቹ እንደዚህ ራሳቸው ሙዚቀኞች እና ነው ከተመስገን አብይነ ተፈሪ አሰፋ የሚያመጧቸው ወጣቶች ይወጡ አዳዲስ ልጆች አሁን ጃዝ ቢሲኒያ እነሱ ተማሪዎች ናቸው ሮብም ያቀርቡት ሁለት አልበም አላቸው እንደውም ላስት ዊክ ነው የመጡት ከቤልጅየም ኮንሰርት አቀርበው ይዳሉ አዲስ ትውልዶች ናቸው ጃዝ በራሳቸው ሙዚቃ እየጻፉ ኮምፖዝ ያደረጉ ኦሪጅናል ሁለት አልበም ሰርቷል እና እንደዚህ እንደዚህ ያለ ብዙ ጊዜ ከተማው ላይ የተለመደው የነጋሽ ማሙድን የነጋሽ ጥላውንን መስፈን ነው ካንዱ ቤት ወደ አንዱ ቤት ስትሄድ ዘፈኑን ቀጣይ ነው መታየው በቃ እዚህ ጀመርኩ ነው እዛ ተጨርሷልና ምንም አዲስ ነገር አታይ በቃ በዛው እየየ ሲባል ነውና ያ ሰው መቼ ነው ራሱንም የሚሆነው እና ፈንድቃ መታያቸው ነገሮች ኦሪጅናል ናቸው እና በጣም እኮራለሁ ከተማው ላይ ቫይብራንት ኢነርጂ changer ሆኖ በማሳየቱ ሞዴል ሆኖ በመቅረቡና ብራንድ በመሆኑ በአለም አቀፍ ደረጃ ያመጣው ተጽኖ እኮራበታለሁ እሱ ብቻ ወጣቶች ወይም አዲስ የሆኑትን ሳይሆን የቀድሞ ምንወዳቸውን እና ምናከባቸውን ትላልቅ አርቲስቶችን ከአዲሱ ትውልድ ጋር የሚተዋወቁበት መድረክ ሆኗል because ne ne zihu live experience yakutalo gash girma bayena gash girma bayena bzu young people allo it's just ye gizi hono alam altegetatam gin zi bzu adnaqiyoch allachu bewatatu zend malto za bzu mallo na gash fantu madi yemichawtu tihe yentinu yetekwabe ah su alle ye zare 50 amet yetechawoto zefen no ana rasun soye 50 amet bwala magnet maletna በጣም አራዳ ደስ የሚለው አስተማሪ ነው በጣም የምወደው አሁን ትላንት ማታ ማብረን ትዊስት እንደነስ ነበርና እንዳልከው ጋሽ ግርማ በየነ ብዙ አርቲስቶችን አታስቡም አንዳንድ የምትወዳቸውን አድናቂዎችን በአካል አገኛቸዋለሁ ብላ አታስብም እንደዚህ እንኳን የምትወዳቸውና በዚህ ቅርብ ርቀት እነሱን ማግኘት ጭራሽ አልፎ ተርፎ ደግሞ ምንም ገና ጀማሪ ሆነ ከቤት ወላጅ ይዞት መጥቶ ከነሱ ጋር ቆሞ ስሙን አስመስግቦ ሲጫወት አስባዋል በጣም ሌላ ታሪክ እነዚህ ራሳቸው እንዴት ዝቅ አድርገው ሃምብልነት ዕውቀት ምን እንደሆነ አየ እንዴት እንደሚያስተምሩን እኛ ድል እኔ ድለኛ ነኝ ከነሱ ማል በመሆኔ ማለት ከፍ ማለት ከፈለክ ዝቅ ማለት ማሳየት አለብና ያንን ነው ያሳዩ ያሉት ሶ እግዚአብሔር ይመስገን ሌላ ምን እላለሁ ቆምጦ those come to the through conversation through የተጫወተ ነበር maybe can't I'm stay left በኋላ ደግሞ ይቀውኝ set of ጥያቄዎች አሉ ወደዛ እንመለሳለን ማለት ነው አመሰግናለሁ thank you ያሳብኩ ነበር left line እንደዚህ እንዳለ ያያዩዋቸው ነበር የተለያዩ መጻፎች ናቸው አሉት ከኢትዮጵያ ታሪክ እዛ ጋር ልቦለ ግጥም በስማ ምን አለ like ሙዚቃ ሌላ ምን አለ እዚ አው እዚህ ጋር መታያቸው መጻፎች አንዳንድ ያማረኞች የኔ ስብስቦችና አንዳንድ ሰዎች እንደ ስጦታም ያመጡልኝ ነው ሌላው ከአሜሪካ ቡክ ፎር አፍሪካ የሚል ድርጅት እንደ በዶኔሽን ያበረከተልኝ ነው ወደ 4000 መጻፍ በብዛት የህፃናት መጻፍ አለ ኦኬ ኢንሳይክሎፒዲያ አለ ኦኬ ያው አፍሪካን የዓለም አርቲስትሪ አለ ስለዚህ ቀንቀን ላይብረሪ ነው ፈንድቃ ማለት ነው ቆይ ቀንቀን ሌላ ነው እንትኑ ማለት ነው አዎ ላይብረሪ አለ ሰው የፈለገው ሰው መጥቶ መጻፍ እዚው አንብቦ መልሶ መሄድ ይችላል አላማው የሆነ ባዮግራፊ ለመጻፍ ከፈለጉ እንደዚህ ግብአት እንዲሆናቸው በማሰብ ነው እና ቀንቀን ሌላ ፐርፐዝ አለው ማለት ነው ፈንድቃ አዎ ለቃ አራሳት ህብረተሰብን በማገልገልና በማከም ላይ ያለብን ነው አምጾን so makam ሁሉ ቀን ሾህ ሲጀምር ሁሉ ቀን ማከም ይላል እና ለክ መጀመሪያ የምትናገራት ነገር አለች
በዛም ትላለሽ ግን ስ ጀስት ማከም ነገር ነውና አይ ሚን መዝናናት ማከም አይ ሚን መንፈስ እንዴት ነው ግን ማከም ስትለዳ ስ ጀስት ሴንስ እንዲሰጠኝ ነገር ምንድነው መሰለ ብዙ ጊዜ ሙዚቃ ሲታሰብ ኢትዮጵያ ውስጥ አስ ያለን አሸሸ ገዳሚ በቃ መሳሳቻ ሲደላ ብቻ የሆነ ሲማላልህ ብቻ ምናም ይሆን አይነት አስተሳሰብ ተጭናል አይደለም ጥበብ በከፋ ጊዜ ጉልበት ማግኛ ነው መጠንከሪያ ነው እና መበርቻ መጠንከሪያ ነው ወመሻገሪያ ነው ጥበብ እና አይተ ከሆነ በዶርዚዎች ጋር ሰው ሲሞትም ራሱ የዘፈኑ የደነሱ የዘለሉ ስለዛ ሰው ታሪክ እንት ያደረጉ ነው ብዙ ታሪኮች አሉ እና ዘፈን ዝም ብሎ ላሸሽ ገዳሚ ብቻ ሳይሆን ተስፋ መሰነቂያ መበርቻ መጠንከሪያ ነው እና ስለዚህ እኔ አሁን ለምሳሌ ከጨፈርኩ በኋላ በጣም ንጽህና ይሰማኛል ሰላም አገኛለሁ እና ይወጣልኛል ለስትረሱ ጭንቀቱ ላይ ይወጣልኛልና እታከምበታለሁ ብዙዎቹ እንደውም ዶክተሮች ቀኑ ሙሉ ሲያክሙ አንድ ኦፕራሲዮን ሲሰሩ ምን ያህል በቃ ምንም አይሰሙም እዛ ላይ ናቸው ለምን የሰው ህይወት ነው ያዙት በጣም እንትን ሲሉ ቆይተው ትኩረስ ያረጉ ኤግዞስተር ነው ከዛ በኋላ አንዳንዴ ሁለት ቀን የሚፈጅ ኦፕራሲዮን ይኖራል ያ ሰው እና ፌንት ነው የሚያረጉት እነሱ ደግሞ በዚህ በጥበቡ ይታከማሉ ራሳቸው ስለዚህ እንተካከምበታለን ማለት ነው ጥሩ እንትን ነው ጥሩ ኮንሰፕት ነው ሶ የጥበብ ጠራችኝ የሚል ሰው አለ ጥበብ ትጠራኝ ነው አንዳንዱ ሰው ጥበብ አልጠራችም የሚባል ነገር አለ ሶ ስለ ጥበብ የጠራቸው ሰዎች ማለት ነው ቢካዝ አንተም የተለየ ጥበብ አለ በስክስታም በተለያዩ ነገር እና እዚህ ደግሞ አንተ ጋር ደግሞ የሚያቀርቡ ይሄ ሙዚቀኞች አርቲስቶች ምናምን አሉ እና ጥበብ ጠራችኝ ካሉ ቀን ጀምረው ይሄ ከቀን ከቀን እለት ተእለት የኑሮ እንትናቸው እንዴት ነው የሚገፉት ቢካዝ አንድ የምናውቀው ነገር ይሄ አርት ውስጥ ሰክሰስፉል ለመሆን ይሄ ጎበዝ ለመሆን ምናምን ነገር ጊዜ ይፈጃል ነገር ሶ በዚህ ጊዜ በሚሄዱበት ጊዜ ላይ ወይም አንተ በሄድክበት ጊዜ ላይ እንዴት ነው ላይክ የእለት ተእለት ኑሮ ነገር ይሄ የምትመራው ነገር ትንሽ ግልጽ ነው እኔ ምንድነው ይሄ ጥበብ ጠራች ምናምን የሚሉት ቃላት ምንድነው ማፌዣ ስለሆነ ስለሚያፌዙበት ዋና ሐሳቡን ለቋል በያስባለውና እኔ ስጠቀመው ምቾት አይሰጠኝም እሺ በተረፈ ግን እኔ ህልሜን ነው መኖረው እና ስተት ውበት ነው ኔጋ እኖረዋለሁ ስለምኖረው በቃ ስራው ይናገራል ስለዚህ ስራው የሚናገረው ነገር ያን በረከት መቋደሱ እና መካፈሉ እና መለዋወጡ ላይ ማተኮር ይሻላል ላለው አሁን የሚነገሩ እንትኖችን ማፌዣ አርጓቸው ዋና ቃላቶቹን ለቀው ትርጉሙ ወደ ሌላ ስሜት ስለሚሄድ የሆነ መነካካት አልፈልግም ኦኬ ላይክ ኢን ጀነራል ላይክ እነዚህ አርት ጥበብ ላይ ሜቢ እዚህ እንትን ላይ ያለው የተሰማሩ ማለት ነው የተለያዩ አርቲስቶች ምናምን ነገሮች ይሄ ሁሉ ቀን ምንድነው አልጋ በአልጋ አይሆንላቸውም ነገሮቹ የሳሎ ስዕል ላይ ሸጥ ይችላል ሙዚቃው የሆነ ነገር ላይ ሆን ይችላል ምናምን ነገር እና ብዙ ወጣቶች ደግሞ አሉ ቢካዝ ብዙ አሁን ቅርብ ቀን እንኳን ያየናቸው ከስንት ጊዜ በኋላ ነው እየወጡ እያየናቸው ያለሁት መጥቀስ እንችላለን እነሱ ግን በዚህ ጊዜ የሚያጋጥማቸው የተለያዩ ክሎች አሉ ላይክ እንደ ቻሌንጆች ነገር ማለት ነው አንተ በእንደዚህ አይነት ነገር ስትል ባለፉት ምናምን አመታቶች ምናምን ነገር ፓውሊ ያጋጠመ ነገር ይሆናል ትንሿ ነገር እንኳን ቻሌንጅ የምታደርጉ አሁን ቅድም እስካሁን ካለን ኮንቨርሴሽኖች አሏናለ ሶ ምን አይነት ጽናት ያስፈልጋል ለእነዚህ አይነት ለእኔ ሙያዬ ላይ በፕሮግራመር ነኝ ምናምን ብዙ ጊዜ እንትን አይልም ምንድን ነው ከብዙ ከሙከራ በኋላ የምናስተካክላቸው ነገሮች አሉ እና ኦፍኮርስ ራሱን የቻለ ጽናት አለው ሶ በእናንተ ላይ ደግሞ ይሄ ነገር እንዴት ነው የሚተረጎመው ደስ የሚል ጥያቄ ነው እኔም አሁን በህይወት ጉዞዬ ላይ የተማርኩት አንደኛ የምወደውን ነገር መኖር ከዛ በኋላ የምትወደውን ነገር ስኖር አሁን በእኔ በራሴ እንደ ምሳሌ ራሴን ሳቀርብልህ
በስክስታው ለመተዳደር በጨፈራው ለመተዳደር በጣም ከባድ እና ገቢም የለው ስለዚህ ገቢ ፈልጋ ሲሄድ ማልፈልገውን ስራ ሰርቺ ስለዚህ ያ ገንዘብ በሌላ ፊልድ ያመጣውት ገንዘብ እስክስታውን ጨፍሬ በሚወጣልኝ መታከም ሳወዳድረው ሳላ በዚህኛው ብቀጥል ነው ነፍሴን ደስ የሚላት ስለዚህ እዛ ላይ ያለው ትግል በጣም ትልቁ ሳኔ የሚጠይቅ ነው አብ ግን ስቀጥል ምንድነው የሆንኩትኝ በዚህ ለመቀጠል ሳስብ በጣም ከባድ ነው አንዳንዴ ተስፋውን ለመቁረጥ ያጋጥመኛል ሰው አይደለው ተስፋውን ለቆረጥኩበት ጊዜ አለ እንደውም ድንገት የሥራ ካልሆነልኝ ብዬ 94 ላይ መንጃ ፈቃድ አውጥቼ ሹፌር ልሆን መንጃ ፈቃድ ያወጣሁበትም ወቅት አለ የሆነ ህዝባንድ ነው ለታክሲ ህዝባንድ ማለት ነው እኔ እንጃ እኔ ምን ተነድቻ አላቅም ከዛ በኋላ እኔ መኪና ነድቻ አላቅም ከኋላ ካልሆነ መስተከረ መኪና እንደዚህ ነድቻ አላቅም ጭራሽ ነው የምመጣው ላይክ ከዛ ቶክ ነው ላይሰንሱን ያስኩ አቆምኩ በቃ እኔ ወይ በባስ ሄዳለሁ ወይ በታክሲ ወይ ባለኝ ነገርና በብዛት እግረኛ ነኝ እንደዛ ነበርና ያን እንግዲህ ድንገቴ ስራ ካልሆነልኝ እራስን ለማቆምና የሰው እጅ እንዳላይ የሚለው ማለት ነው ግን ምን ተማርኩ በዚህ ሂደቶች ላይ የሆነ ከባድ ቻሌንጅ ሲያጋጥም እድለኛ ነኝ ኦኬ እንቺ አዲስ ነች ምክንያቱም እኔ እንደ ድለኝነት ነው መቆጥረው ውስጥ ያለውን ፖቴንሻል እንድታቂ ያረጋል አይ ኔቨር ጊቭ አፕ በቃ ተስፋ መቁረጥ አያስፈልግም በዛ ሂደት ውስጥ ደግሞ ማመስገን አለብ ለምን ህይወት ማለት ፕሮሰስ ነው ያ ሂደት ነው ህይወት እንጂ ያሰብኩት ነገር ካልሆነ ብለ እንደብለ በቃ ግግም የምትል ከሆነ አሁንንም አትኖርም ያም ነገር ሊሆን ላይሆን ይችላል እና የሆነ ምስቀልቀል ያለ ምስጋና ቢስ ነው የምትሆነው ፈጣሪንም አታመሰግንም በቃ ጧት ተነስተ ጤነኛ ሆነክ ያንን ትግል መቀጠል በራሱ ውጤት ነው ዋናው ሐሳቡን መውለድህና የምታረገውን ማወቅ እዚህ መፈጠሩ ኦሬዲ እንዳለቀ ነው መቆጥ ሌላው ነገር ያ ፕሮሰስ ነው ህይወት ስለዚህ ላይክ አንዷ ሞባይል ጠፋባት ነው ወይ እድለኛ ነሽ አልኳት እንዴ ይሄ አናድዳል ስለዚህ ለሚቀጥለው አይጠፋባትም ትጠነቀቃለች በቃ ተማረችበት እና የሆነ እኔ አሁን ሄጄ ቢቆረጥ እኔ ሳለቀስ አልኖርም ስለተቆረጠው በሚቀጥለው እንዴት ነው የሚቀጥለው ስለሚቀጥለው ህይወት ነው የሚሄደውና እንዲህ አይነት ነገር ነው ማደርገው ሶ ብዙ ቻሌንጆች አሉና አሁንም ይሄ ቤት ሊፈርስ ሲመጣ ለህዝቡ ምን የዚህን ቤት ተቀመታ ለሀገር ምን ያህል እንደሚጠቅም ለማስረዳት እምችለው ለማስረዳት ነው ሞክሩ እንጂ አልተበረከረኩ እኔ ለልጆቼም ግዜ አልሰጠም ለፈንድቅ የሰጠሁት እና ያ ምንድነው ለሀገር ምን ያህል እንደሚጠቅም ትልቅ ኢንፍራስትራክቸር ነው የገነባውትና ያንን ነገር ለማስረዳት እምሄድበትን ከኔ ቅር እንዳይለኝ ጊልቲነት ወይ ጥፋተኝነት ስሜት እንዳይሰማኝ የበርትቼ የማሳወቅ ጉዳይ ነው ካልሆነ ደግሞ ህይወት እንደሚቀጥል ውስጤ ቅዱስ ሚካኤል በቃ ጉልበት ሰጥቶኛልና ያንን እንዳምን እንድቀበል አዘጋጅቶኛል በዛ በጣም ደስተኛ ነኝ ስለዚህ ወይ ሊፈርስ ነው ብሎ ዓለም ጭልም አይልብኝ በቃ ነው ጣራዬ ሰማይ ነው የትም ቦታ መኖር ይችላልና በጣም በጽናት ነው እግዚአብሔር መንፈሱን ያደለኝና አመሰግናለሁ እግዚአብሔርን ሶ ምንድነው መጥፎ ነገር ሲመጣብ ያንን የምትችለውን አቅምህን እንድታቀው ነው የሚያረግህ ባይነኝና እድለኝነት ነው አንዳንድ ቻሌንጅ አንዳንዱ ወይ ከትዳሩ ሲፋታ ዓለም የጨለመበት ይመስላል ወይ ምን በቃ ነገሮችን እንድታይ ትግስትን እንድታበረክት እንድትጨምር ታጋሽ እንድትሆን ዋይዝ እንድትሆን እንድትበስል ነገሮችን እንድትመለከት ነው የሚያደርግ እንጂ ዓለም በቃ ጨለም ህይወት ይቀጥላል እና
ከቀላል ነው ይያልኩ አይደለም ግን እድለኝነት ነው አንዳንድ ቻሌንጅ እና ብዙ ጊዜ አይተከናው ነው ዌስተርኖች እኔ ሁሌ ቱር ሳረክ በከረምት ሰዓታቸው ሲሄድ ማይነስ 27 ነው አሁን ራይት ነው በቃ ዲግሪ ከዜሮ በታች እና ያ ቴክኖሎጂ ባልነበረ በዘመን እንዴት ነው ሰርቫይቭ ያደረጉት አየ የሆነ ነገር ጭንቁ ስትገባ ክሬቲቭ ትሆናለህ እና ፈጣሪ ትሆናለህ የበበዳችሁ ዘንድ እነሱ ሰዎች አሁን የት እንደደረሱ ተመልከተኛ ደሞ እዚህ ጋር የበላነው ብርቱካን ተው ብለን ይበቅላል መልሰን በላለን ምንም አንሰራም እና ወይዘሩ አና መሰገ ፀሐይ ሲሆን ፀሐይ ማልቀስ ዝናዝና ምንም ያለ ኤሌክትሪክ ውጪም ውስጥም መኖር እየቻልክ ማለት ነው ስለዚህ ቻሌንጅ solution ወይ መፍቴ ነው የሚያስጥክ ስለዚህ እንደድለኝነት መቁጠሩ ጥሩ ነው አታይ ትላለች ሁሉም ነገር በካለ ምክንያት የማችለው አይሰጥም ነው የሚባለው ያስችል አይሰጥም ይባላል ስለዚህ አታይ ሁሉ ቀንታለች እገስ አሚን ነው የምስማማው ከሱ ጋር እገስ አመሰግናለሁ so ይሄ ጥበብ እንትነው የጭፈራ እንትን ስራ የሚወድ ሰው አለ ቀድምም እናንተ ዌልካም እንደምታደርጉ አቃለሁ ግን አንድ ሰው በቃ ዛሬ መጨፈር ፈልጋለሁ ይሄ መጨፈር ፈልጋለሁ ማሳየት ፈልጋለሁ በየቦታ ይሄድኩና ለሚል ሰው ማለት ነው ናይት ስቴፖች ነው አሱ ፕሮፌሽናል ጨፋሪ የሚባልስ ነገር አለ እዚህ ልክ እንደ ፕሮፌሽናል ዶክተር ምናምን አለ ግን ፕሮፌሽናል ጨፋሪ ይሄ እንደ ታይትል የሚሰጣለ ወይስ ሁሉም ሰው ፕሮፌሽናል ጨፋሪ መሆን ይችላል ምንድነው እናንተ ጋር ያለው ያው በኒ ገለቦና መከተል ነው የኔ እንትን ምክንያቱም ሁሌ ተማሪ ነኝ ምንም ማቀው ነገር የለም ለማወቅ በተጠጋ ቁጥር ብዙ ማጣቃቸው ነገሮች አሉ ስለዚህ በጣም ተማሪ ነኝ እና እንትን አረጋለሁ ሶ ምን ሰጠው እንትን ያ ሰው ያው ሁሌ ካል ሁኔታ ጋር ታወዳድረዋል አብሮክ እንዴት ይቋዛል ገና የሆነውን ደግሞ ለማሳየት ጊዜ ካለ ደስ ይላል ግን እንደዛ አይጠብቅህም ብዙ ሐላፊነቶች ስላለብን ወደሚቀርብ ነው መተይደው እንጂ በፊት በየቤቱ ማስተመር ነበር እዚህ ጋር ሙሉንም እድል እንሰጣለን እዚው ዲቨሎፕ እናደርጋለን ኦኬ ብዙዎቹ መጥቶ ይጠይቃሉ ግን ሁሉንም መቅጠር አይቻልም ሁሉንም ማስተማር አይቻልም እና የቤቱ አካሄድ ግን አብሮ ኖሮ ዌይተርም ይሆነ ምንም ይሆነ አርቱን ወዶት ከራሱ ተነሳሽነት መጥቶ በሚያሳልፈው ነገርና እየሰራ በፍጥነት ራሱ ለውጥ እየለወጠ ለሚሄድ ሰው ቤቱ ነው ምክንያቱም ቤቱ በሁሉም ዘርፍ ሃይሊ ማለታችም አለና ያንተ የፍጥነት አካሄድ እና የማመን ጉዳይም ይጠይቃል ለዛ አምኖበትና ይሄን እድል ነበር ያጣውት ብሎ ለሚመጣ ለሚማር ሰው በቃ ቤቱ ነው አሃ ግን አንዱን ሰው ይዘ ትሬን ለማድረግ ጊዜ ይፈጃል እና ያንን የማድረግ ፍላጎቱ አለኝ ግን አልችልም ሶ ሁሉም ሰው ሰርቫይቫል ላይም ባላንስ ለማድረግ ራሱንም ለማድረግ ይሄዳል ግን ልናረግ ምን ይችላል ለምሳሌ ፈንድቃን እዚህ ጋር አደረስኩት ይሄ ዛሬ መጣችሁ እናንተ ራሱ ስትጠይቁኝ ምሳሌ ይሆናል ብላችሁ ስላሰባችሁና ለሌላው አድሬስ ያድርግ ነው ሶ በዚህ መልኩ አስተምራለሁ ሶ ሌላም ሰው መጥቶ እንደዛ አይነት ነገር ላድርግ ብለሽ እስቶ በቃ ከስክራች ተነስተው የት እንደሚደረስ እኔ ማሳየው ነኝ ስለዚህ በዚህ መልኩ ነው ላስተምር አንድ ምሳሌ እኮ ኢንስፓየር የሚያደርግ ሰው ሲኖር ያቃ ጎልህ እሱ ይሆናል ከዛ ተነስተው ወዴት እንደመጣውስደው ትረዳለ ከበረ እንዳዳሪነት ነው የመጣውት ውርስ ያወረሰኝ የለም ወይም ነው የለም በቃ በራሴ ስትራቴጂ እየነደፍኩ ራሴን እያስተማርኩ እዚህ ጋር መጣው ሶ ያም ሰው እኩል እጅግር አለው እንደውም ምሳሌ የሚሆነው ከፊቱ አለ እንደው እኔ እኮ ምንም በሌለ ምንም ከስክራች ነው ስለዚህ በዚህ መልኩ ነው ላስተምር የምችለው አትሊስት ቆሜ ስፔሲፊክሊ አንድን ሰው እንደዚህ ባረግ ደስ ይለኛል ግን አገር ነው የተሸከምኩት አይ ነው እና ለዛ ብቆይ ይሻላል
እና በዚህ ምሳሌ ውስጥ ይሄንን ሳቀርብ በዚህ ነገር ውስጥ የሚማሩ ቤታቸውን ካሉበት አካባቢያቸውን የመቀየር አካባቢያቸው ላይ ባላችሁ ፕሮፌሽናል የሚሄድ ምሳሌ ሆናችኋል ብዬ አምናለሁ። ከአንተ ትምህርት ቤት ከፍተ ነበር እንዴ? ላይክ አዝ ዩ ላይክ የባህል ዝዋዝ የትምህርት ቤት ምናምን ነገር ወይስ ራስህ ነበር አብዛኛው እንትን? ራሴ የምትለው ነገር የለም። ትምህርት ያው ህዝቡ ነው። ከህዝቡ ላይ ነው የምወስደው። ሁሉም ቲያትር ቤት እንደ ማንኛውም ተወዳዳሪ እያመለከትኩ ፍሬ ሰርቪስም እየሰራው ሞክር ያለው ግን አራቱም ቲያትር ቤት ቁመታ አጭር ምናምን ብለው አባረውኝ ነበር። እንዴኛ ቢዛኔ ማለት ነው? አዎ ድሮ እዚህ ፈንድቃ ያለው ከሆነ ከ12 ዓመት በኋላ ምናምን ደግሞ አራቱም ቲያትር ቤቶች ሲወዳደሩ ዳኛቸው ነበርኩኝ። እና አየ የባል አካባቢ ላይ እንዲ አግለው ከመራሱ አንተ ራስን ካመንከበት እንደገና የት መدرس እንደምችል ማለት ቀላል ነገር አይደለም። እዚ ሁሉ ቀን እዚም ስናወራ ምናምን ኮንቨርሴሽን ላይ ስናወራ ምናምን ነገር እንትን ሃምብል እንደሆንክ ነው ማየ ሁሉ ቀን ማለት ነው። አሁን ሌላም ሰው ሃምብል እንደሆንክ ያል እዚም ሌላም ቀን ስንገናኝ ሰው ሰላም ስትል ምናምን አያለውና ቅድም የነገርከኝ አለ ይሄ ስልክ እዚህ ስልክ አንዳንድ ቀን እንደ ሪሴፕሽኒስትም ታገለግላለህ። ሚስተር ነው ከሆነ አይነገርም። አይ ሰው እንዲያቆየኝ ነው። ሚስተር ነው አሁንም ባያውቁ ደስ አይልም። እኔ በጣም ነው ደስ የሚለኝ ስግን እስከዛሬም ደውለው ግን ያጋጠማቸው ግን ስቲል እንደነገራቸው ነው። ኦኬ ምንድን ነው ያው ብዙ ጊዜ የሚጠይ ፈንድቃ በጣም ወል ነው ነውና ያው የኔ ስልክ ነው ኢንተርኔት ላይ ያለውና ሪሴፕሽን የደወሉ ይመስላቸዋል። አዎ እና ይደውላሉ ሲያጋጥሙኝ እኔ ነው የሚያጋጥ ፈንድቃ ካልቸራል ሴንተር ነው አዎ ይላል። ያ ጨበሪያሙ ልጅ ይጨፍራል አይሱ ዛሬ አይጫወትም ነገር ላቸዋልና እኔ እንደሆንኩ አያቁምና ቀደም እሱን ስነግር ስላሳቀ ነውና ብዙ አለ እንደውም አንዳንዴ ምግብ ያለው አዎ እናገራለሁ መጠጥ እንደዚህ ነው አዎ ምግብ አለ ይላሉ አዎ አለ ስንት ነው እንዴ ሰንበቴ ቤት መስል ይላልና ሪሴፕሽን እንደዚህ የሚመለስ አይመስላችሁ እናው የሚቀጥለው የሚያጎርሳለ ምናምን ሊሆን ነው እና እንደዚህ አንዳንዴ ካስተመር ኪንግ ነው የሚባለው ነገር አንዳንዴ የሆነ ሊሚቱን ማለፍ የለበትም ማን ነው ባሪያ ማን ነው ገዢ ሁሉም ሰርቭ መዋደድ መከባበር ሁሉም ኮምፕል ከሆነ በቃ በቃ ንጉስ ነው ሁሉ በቃ ደስ ሲ በቃ ኦሬዲ እኮ ሁላችንም እኩል ሆነን ተፈጥረናልና እንት ይሆነ አንዳንዴ ዝም በዘል ማለት የመጡ ነገሮች አሉ። ዝም ብሎ ማን ነው ባሪያ ማን ነው ንጉስ ሁሉም ህገልቦናውን ከተጠበቀ በቃ ደስ ሲ እና ይሆነ ሊመከርም ሊነገርም አይገባም አለው በተፈጥሮና እና ስልኩን ራሴ ስለሆነ የሚይዘው በደንብ ፊሊተር ለምን እዚህ ፈንድቃ ውስጥ ማይታችሁ ከሆነ በጣም ዋይዝ የሆነ ቆንጆ ኦዲየንስ ነው ያለው ሴት ልጅ መጣ ማንንም አቢዩዝ አያረጋትም የሆነ ሁሉም ቪአይፒ ነው በነጠላ ጫማም መጥቶ መግባት ይችላል ሰው መሆኑ ነው የሚፈልገው በሩን ካለፈ ፈንድቃ ሁሉም ቪአይፒ ነው እና እየደወሉ በክፍያ ሪዘርቭ ምናም ይጠይቁ አሉ ሱልካ አለ በክፍያ ማለት አላደርግም ሁሉም እና ለናገርም ይችላል ሰዓቱን ነው በጊዜ ነው ወንበር ለማያዝ ከዛ መተው ሸሚዝ ጃኬት ምን ያደርጋሉ አንዳንዴ ግን ወንበር ከፊት ምናምን እመይዘው ነው ያለ ለምን እነዚህ አምባሳደሮች እንደዚህ ሲመጡ እነሱን የግድ ማረግ ስላለብኝ እንዲህ አይነት ነገር ብቻ አረጋለሁ እንጂ ሁሉም ቪአይፒ ነው የልብስ ኮድ ያለባበስ ድሬስ ምናምን ኮድ የለም በቃ በነጠላ ጫማ ይምጣ በአጭር ቁምጣ ይምጣ ከንቀልፉ ተነስተው እየሮጠ ይምጣ በቃ እዚህ ብዙ ሰውም አፕሪሼት የሚያደርገው እሱን ነው። በቃ በመጥተው ይስተናገዳል እኩል ነው ከሁሉም ሰው ጋር የሚስተናገደው ሁሉም ነገር እዚህ ጋር ትዝ ይለኛል እኔ እንግዶች ምናምን እዚህ ከብቻዬን ስመጣ እንኳን የትም እቀመጣለሁ ግን ሰዎች እንኳን ጋብዤ ከመጣሁኝ በአንድ ሰዓት ምናምን ጀምሮ ነው እኮ የሚሞላው እዚህ ፍሬንድ ፎን ትሮ ምናምን ወደዛ ራቅ ካልን እዚህ ያለውን ነገር ሙሉ ኤክስፒሪየንሱን አናገኘውም እና እንዳልከው ነው ሸሚዝ
ልብስ ጃኬት ቦርሳ እንደውም አንዳንድ ቀን ይበሳል ራሱ ያስቀምጡት በቃ ረስተውት ምናምን ነገር ማታ አይደል ተቀምጦ ያው ሲደውሉልን ያገኙታል ኦ ፓል ይገኛል አይትም ደሞ ነው ማን ያስተባጫለ ግን አንዳንዴ ደግሞ ያው አገራችን ውስጥ ሁሉም ነገር የትም ቦታ የትም ነገር አለና የጃመል ያለበትም አለ ምናምን ሰው ቃውን የትም ቦታ ሞርወር የለበት በቃውን መጀመሪያ ሰው ሌባ ከመአለት በፊት ራሱን መጠበቅ አለበት ይሄ ለሁሉም መናገር መፈልገው ለምን ግፊያ ፈልጎ ሞባይል የሚሰርቃለ ምን አለ በርግጥ ሴኩሪቲ ካሜራ አለ ግን አትቀደም ሰው ይሄንን ሰው ሲደነግጥብኝ እንደዛ ያማረ ነገር አይቶ ምን ብሎ ሞባይሉ ሲጠፋበት ምናም ይከፋል እና በዛው ውስጥ ዶክመንት አለ ምን አለ ብቻ ቤቱ ቅን ሆነ ሆነስት ሆነ ቤት ነው በቃ ይሄ ነው እንደቃ እና ሌባ አለ ወይ የለም ወይ አንናገር ምን እንደዚህ አይደለም ሁሉም ነገር ሁሉም ጋር አለ የቤትን አመል ይዞም ይመጣ ሱፍ ለብሶም ይመጣ ሌባ አለ ምን አለ ስለዚህ እቃውን ማንንም ሰው መጠበቅ አለበት ስለዚህ በዚህ በዚህም ነው መናሸንፈው እና በቃ ምን ይችላል ነው መንጠብቀው አይ ነው so ሁሉም አነሳው አለ ስትል በተለያዩ ጊዜ አጋጣሚኝ ነው ልክ ኤርፖርት ሲገባ በተለይ ከውጭ ሀገር የሚመጡ ሰዎች እንደውም አጋጣሚ አሁን ሲዝን ነው ልክ ኤርፖርት ላይ ሆነ የምትበትኑት ነገር አለ እንዴት ነው የሚያውቁት አውቶማቲክሊ ላይክ ፎርስ ረጅም አመት ሬፑቴሽን አለ ለሌላም ቢዝነሶች ምናምን ነገር ምሳሌ መሆን ይችላል ግን ኢትስ ጀስት አንድ የሚገርመኝ ነገር ሁሉም የሚያውቀው ከውጭ የሚመጣው ሰው እዚህ ሳይመጣ ራሱ መሄድ የሚፈልግበት እስለማይ ነው ያጋጣሚ ሆኖ ያ ይሄ ምንድነው እንዳልከው ያው እንግዲህ ወደ 20 ምናምን አመት ቱር አረኩኝ በመላው ዓለም እንግዲህ 10ኛ ፓስፖርቴን ሲጨርስ ነው እስማ ስለዚህ እማደርጋቸው ኮንሰርቶች ዓለም አቀፍ ኮንሰርቶች ናቸው እና 20000 ሰው ካለ 2-3 አበሻ ቢኖር ነው አሁን እየበዛ መጣ እንጂ ለምን ኢትዮጵያውም አይቀላቀልም ሄዶ እዛው ጋር ሽሮ በርበሬ ሱቅ ባህል ሬስቶራንት በየአይነቱ ምናምን ይከፈታል በቃ ኢትዮጵያ ውስጥ ነው ያለው ወይ ፈረንሳይ ወይ ጀርመን ባለው እንጂ አልተቀላቀለም እና ስንሄድ ራሱ አናገኛቸውም ብዙ ጊዜና በምንሄድ ሰዓት እኔም ከቴክኖሎጂ ጋር በጣም እየቀረብኩ እያስተዋወቅኩ ዌብሳይት እየከፈትኩ አግዙኝ ያልኩ ነኝ መክፈትና መዝጋት ብቻ ነው የምችለው ግን እንዲያግዙኝ ሁሌ ኢን አድቫንስ ዲዮን ኮሌጅ ነኝ ኢሜል ዌብሳይት ሁሉ ነገር ያደረገልና እዚህ ሲመጡ ደግሞ በቃ ሁሉም ዌልካም ነው እና ቤት ውስጥም አብረን መንሰራውም በቃ ለራስ ነው መንሰራው እና እኔ ሶጣም ቤቱ ይቀጥላል ባለቤቱ የለም ነው ሁሉም ባለቤት ነው የፈንድቃ እና ያ ነገር ፍቅር አሳድሮባቸዋል አሁን እንዳሉ አምባሳደሮች መጀመሪያ ቤተሰቦቻቸውን ሲያመጡ የሚያመጡት እዚህ ነው አሁን ዲያስፖራው ማውቆት እንዳል አሁን ዲያስፖራው ይሄን ቤት ሳድረግጡ እንዳትሄዱ ነው የሚባለው ተብሏል ደሞ ነው እግጠኛ የነ ቦታ ተጽፏል አላነበብነው ይሆናል አይ ግን ሪፒቴሽኑ በጣም ይጻፋል እና ፈረንጆች እንዳልከው ሲመጡ ወደዚህ የሚመጡበት ምክንያት አክሱምን ፋሲል ግንብን ወይ አንዱ ሊያዩ ሲመጡ ኤርታሌ ሊያዩ ሲመጡ አንደኛው ዴስቲኔሽን ፈንድቃ ነው ፕሮግራማቸው ላይ ስለዚህ ይሄን ቤት በማፕ በምንም ያቆታል ይመጣሉ ቀጥታ እና በቃ ይገር እዚህ ሲደርሱ ደግሞ በጣም ነው የሚገርማቸውና እነሱ ብዙ ያዩ ናቸው በዚህ አርት እንደ አዝመራ ነው ለነሱ ከሁለት አመት በፊት ምናም ነው ላንድ ኮንሰርት ስራ የሚሰሩት እና ቫልዩን ያቆታል ሶ እዚህ ሲመጡ ቤቱ ኢነርጂ ያለው ነገር የመረዳት አቅማቸው ከኛ በላይ ነው ስለዚህ እኛ ማሃሉ ላይ ስለሆነን አይታወቀንም ግን አሁን እዚህ አሁን ስትሆን አዲስ አበባ ውስጥ ሆነ ወይ ኢትዮጵያ ውስጥ ሆነ ከእንደዚህ ስለ ሽታ ስለ ቴስት ስለምን ስለ ቀለም ስለ ሳውንድ አስበው ታቃላ አታቀም ግን ከውጭ ሲገቡ ወይኔ ሽታው ዩኒክ ነው ወይኔ አይናቸው ላይ ሳውንዱ ድምጹ ቋንቋችን ሁሉ ነገር ለነሱ ቶሎ ነው ልዩነቱ የሚገባቸው እኛ አብረን ማላችን ስላለን ያለንን አናቆም ትልቁ ድክመታችንና እሱን ሁላ የሚያጣጥሙበት መንገድ ሰዓት ነገራቸው ያቆታል በዛ ላይ ደግሞ ፈረንጆች በጣም ደስ የሚሉ እኔ አሁን ካርድ መበትናለሁ ስቴጅ ላይ እናገራለሁ ስለሀገራችን እንደዚህ ወዲያው ገብተው ጎግል ያደርጋሉ ጥንቅቅ አድርገው ታሪኩን አውቀው ነው ላሊበላ ካልካቸው ታሪኩ ምን ሸምድደው በቃላቸው ይዙታል እዚህ ሲመጡ አንተ አታቆም እነሱም ይነግሩን እኛ ታናግሮንም አንይዝም
ነገ ገብተን ጎግል አናደርግም ተማርን መመነለው እና አንጠይቅም ወይ አናነብም ስለዚህ ዝም ብሎ ባህሉ ጠንካራ ስለሆነ ነው የተበቀን ራሱ እንጂ እኛ እንትን አላደረግንም ያ ይሄን የምናገረው የማጆሪቲውን እንጂ ሁሉንም እየጨፈጨፍኩ አይደለም እና ደግሞ ኢትዮጵያ ቆመችው በጣም በበሳል ድምጻቸውን አጥፍተው ሳይለንት ማጆሪቲው የሚሰራው ዊዝደም ጥንካሬ ነው ኢትዮጵያን ያዛት ስለዚህ ሌላውም እንዲቀላቀል ነው ይሄን ነገር መናገረው እንጂ እየሰራ ያለማ ምርጥ ኢትዮጵያዊ አብሶ አዲሱ ትውልድ በጣም እኮራበታለሁ በአይደንቲቲው የሚኮራ ምንም ባልተመቻቸበት ሁኔታ በዲዛይን ብትሄድ በግጥም ብትሄድ በዘፈን ብትሄድ ቴክኖሎጂን አገረኛ ያያረጉ ይወጡ አዳዲስ ልጆች መጥቷል እና በቀረጻም በሁሉም ነገር ያ ያኮራኛል ይሄ ካንድ ከ15 አመት በፊት ይሄ ባህል የለም ነበር ሁሉም ሆሊውድን ለመምሰል ውጭን የውጭ መጤ ካልቸሩ ለመምሰል የሚጣደፍ ዘመናዊነት እንደዛ ካልሆነ ዘመናዊነት ያልሆነ የሚመስለው ትውልድ አሁን ግን ተቀይሯል ትውልዱና በዛ አኮራለኝ ጊዜ አውስድብንም በያስባሉኝ ያለፉ ታሪኮቻችንም ለማያዝ የሚጠቅሙን ኪፕ ለማድረግ የጎደኑን ለመሙላት አሪፍ መነሻ የሆነ ትውልድ ላይ ነው ያለው በዚህ ኮራሉ so yeah already በጣም ፌመስ የሆነ ይሄ ኮች የመጣ ኦዲየንስ አለ አሁን እኔ ደግሞ አንድ የተወደደው ሎካል ኦዲየንስ ማሱ ፈንድቃ ቤት በጣም እየጨመረ ነው ከጊዜው ጊዜ እኔ እንኳን ከመምጣት ከጀመርኩ አይ ዶንት ኖ አምስት አመት በደንብ ኮንሲስተንትሊ የተወሰነ የፍሪኩዌንሲ መጣለው እና ከጊዜ ወደ ጊዜ ሎካል ፒፕል የምናገኛቸው እየጨመረ መጥቷል ነው አሁን ቤቱ ፓክድ ነው የሚሆነው ከዚህ ጀምሮ እዚህ ጋ በቃ እዚህ ጋ መቆም ነው የቀረው ለራሱ እና ላይክ እንዲህ በቀርብ አመታቶች ውስጥ ምናምን እንደ ኤክስፓንሽን ፕላን እንደ ግሮስ ፕላን ነገር አላችሁ ለሁሉንም ኦዲየንስ ቢካዝ ይሄ ቴስቲሞኒ ይወጣና እኔ ይወጣና ለሰው ስናገር ያም ለውጭ ጓደኞች ሲናገር ምናምን እኔ እንጃ ይበቃዋል ወይ ነው ጥያቄ ያ አሁን ኦፍኮርስ አይበቃውም አሁን እየሰፋ መጥቶ እኮ ነው በፊት ያቺ ትንሿ ቤት ነበረች አሁን ግን እየሰፋ መጥቶ ነው እንደ ትልቅ ሆኖ ነው እንትን ግን ኦፍኮርስ አሁን አዲሱ ስትራ እንትን ለማት እንትን ግራውንድ ፕላስ 20 ለገነባ በዝግጅት ላይ ነኝ ያው የማዘጋጃ ቤቱ ሂደን አብረን እየሰራን ነው እሱ እንግዲህ ታላቅ አዳራሾች አሉት ስቱዲዮ ሪከርድ ሌቭል አለው ኦኬ ጋለሪ አለው የስዕል ማሳያ ላይብረሪ አለው አርካይቪንግ አለው እና ሆቴል ሩም አለው ካስቸራል ኤክስቼንጅ ከሌላ ሀገር መጥተው ለሶስት ወር ለሁለት ወር ቁጭ ብለው ሪሰርች ያደረጉ ሬዚደንሲ አለው ሶ ያ ፕላን የተሰራ ነው ስለዚህ ፈንድቃ እሱን ከጨረሰ በኋላ በተለያዩ ክፍላት ሀገር ላይክ እንደ ባህር ዳር አርባ ምንጭ አዋሳ ብራንቹን መክፈት ከዛ ከሀገር ወጥቶ ደግሞ በኒውዮርክ ፓሪስ በርሊን ሮም ቶኪዮ እንደዚህ አይነት ብራንቹን ፍራንቻይዝ አርጎ ወደ ሙዚየምነት የመቀየርና ኢትዮጵያን በትልቁ በሚገባት ልክ ለማሳየት ፕላን ያደረገ ነው እኔ ትልቅ ጎል ነው ሂጅ ጎል ሂጅ ላይክ ፕላን ነው ጆይዲ እንትን የሄደ ያለ ነገር ይመስላል ሁሉ አለ ኦሬዲ አለ ስለዚህ ይህን ፕላን አጋዥ ነው መፈልገው የሚረዳኝ ሰው ምን እዚህ ጋር ነው መንግስትም ጎሉ ይሄ ነው አይደል ሪሰርቼ አንትቼለታለሁ እዚህ ጋር አድርሻለሁ ስለዚህ ይሄ ጉድል ከሚባከን እንድንሰራ ነው እየጠየቀሉት ዴ ስለዚህ አታስቡ ነው ኑ ነው የምትለን በቃ ይሄ አብረን ማቆም ያለብን በቃ ሁሉ ነገሩን እኩል ይዟል የገጠሩንም የከተማውንም የውጭንም የውስጡንም አቅርቦ የጎደለውን እንድንማር እየጠየቅን ያተረፍነውን እንዲቋደስ እየጠየቅን አብረን ከፍ እንድንል ያው ሜዳውን ፈረሱም ጄ አላ ኢትስ ጀስት እኔ እንደ ሀሳቡን ነው ቢኖር በቃ በግድ እዚህ በመጣው ቁጥር ይሄ የሰፋ እንትን ብዙ ሰው እየበዛ ምናምን ነገር ደስ ይላል ላይክ እንትኑን ደስ ይለኛል እኮ ግን ሌላ ደግሞ በቃ ማህየት እየፈለገ ልጆች በተለይ ሲመጡ ቤተሰብ ጋር ይዘው ሲመጡ ነው ኢትስ ጀስት ብዙ ነገር አለው ዴኬራ አይነት ስሜት አለው ማለት በቃ ሰው እንድንሆን ነው ማለት በቃ ሁሉም ነገር የሁሉም ነው የኔ ብቻ የምትለው ነገር የለም እሱን ነገር እርምጃችንን ቀስ አድርገን በትክክለኛው ሂደት ነው እዚህ ጋር የደረሰው እዚህ 26 አመት ውስጥ ሶ አሁንም ሰው ዛሬ ምን እናገረው ነገር ሲደርስ
ህልሙን የድረስ እንደሆነ አይታችኋል። ስለዚህ ይሄንን በጥንቃቄ በመረዳት እና የኔ አርጎ በማየት ቶሎ ሳይባክን እኔም ጉልበቴ ሳይደክም ለማስረከብ ነው። ፈንድቃ የኔ አይደለም። እኔ በጣም ደስ ያለኝ ነው ሁሉ እንትንም ነው። አመሰግናለሁ። ፋብሊ ብትጡ ጫታችሁና ብዙ አስተማሪ ነገሮች በደም ሼር አገልግሎኛል። ወደ ማጠናቀቂያችን ላይ የደረስን ነው አሁን። እስካሁን ቅድም ሳልጠይቅ ያለፍኩት ነገር ቴድ ቶክ ላይ ማለት ነው። እኔ ሁለት አመት አፕላይ አድርጌያለሁ ላይክ ለማውራት እዛ መድረክ ላይ ከሞያ ማንጻ ከሰራ ማንጻ ሼር ማድረግ ፈልጋቸው አይዲያዎች አሉ ቴድ ላይ ማለት ነው። you know ግን ቻንሱ አልደረሰኝም ስቲል ግን ተቀጥላለሁ አላቆም ለተወሰነ ጊዜ እንትም ይያለው ስቲል አለኝ አላማው ማለት ነው። እንዴት ነው ወደ ይሄ ቴድ ቶክ እንትም ላይ ደ መድረኩ ላይ ራሱ ዝግጅቱ አቀረቡ ሁሉ ነገር ቆንጆ ነው like personally in the zala you know like I'm feeling go the fit again no indeed no what was the step zala ted talk like them any how srain yeteredu sewoch srai kadmo ber selan kwa kwa sun yaderesu tza ehe za biders bulo bebzat western in the yewch sewoch sele fendika iqorqoralu sele ne tgat misalenet ke tenesichi ga ndederesku rasachom enezi yetamarut ስኮላሮቹ በይበልጥ ትልቅ አክብሮት አላቸው ለኔ እና እነሱ ይሄ ስራዬን አደረሱት እና ሚዛን ደፋ ያ ነው የጠራኝ። ስለዚህ ስራን ነው መልቀቅ። አንዳንዴ ህልም ብቻ ተጻፈና ሳተገብረው ወረቀቱን ከመላክ ስራ ሄዶ ሲያንኳኳ ይል በጣም ሚዛኑ የተለያየ ነው። ሪል ነው አይ ነው። ስለዚህ ስራው ነው ሄዶ ያንኳኳ እና ለምን አናስገባለት ማንጽፍም ብለው ይችላል ስራው ያንኳኳበት ቦታ ነው። ሶ ሄዶ ሲያስገቡ ሪች ነው ብዙ ነገር አለው እና ሃምብል ነው ኡነት ነው እና ድንበር የለውም። እንደ አባቶቻችን እንደ አያቶቻችን ሲጸልዩ ድንበር የላቸው እናቸው ስለ ሰው ልጅ ስለ ዓለም ነው የሚጸልዩት እና ኢትዮጵያን ያንን ስሜት ነው የኖርኩት ያ ነገር ነው። ሄዶ አንኳክቶ እዛ ጋር ሲሄድ አሁን ከነ ቢል ጌት እና ተስላ ጋር ነው ቁጭ ብለን ያቀረብነው። መግቢያው ራሱ $10,000 ነበር። ያ ኢንካም ለዶኔሽን ለተጎዱ ሀገራት በጦርነት ወይ በምን ያሉት ነው እና ያ ብር ደግሞ የሚገባው ለዩክሬን ምናምን በዛ ሰዓት ነበር። ግን አገሬ ውስጥ ከዛ በላይ ነገር ነበር። ሶ ስለዚህ ያንንም ድምጽ በመሆኔ ራሱ ያኮራኛል። ዛጋ እጂ ኢትዮጵያ ምን እንደሆነች ማማረኛ ነው የተናገርኩት። በስማ በጣም ደስ ያለኝ ሌላኛው ባይደይ ቴድ 1 ነው ቴድክስ መድረክ ሳይሆን ቴድ ላይ ሁለተኛ ኢትዮጵያዊ ነው አንደኛው ቱሊ ኢትዮጵያዊ መክሊት አደረ። አዎ መክሊት አደረች አላችሁ። ይሄኛው ደግሞ አማርኛ መሆኑ ምናምን በቃ ይሄ አማርኛ ቋንቋ ቴድ ላይ ማለት ለኔ was a huge I don't know let me ተከታተለውም ሰው ያለውም ሰው ነገር it's a big deal. እሱ ያዩት አይመስለኝም ወደ 1 ሚሊዮን በላይ ፎሎወር አይቷ በብዛት ግን የውጭ ነውና አሁንም ስሙ ታተርፉበታላችሁ። አማርኛም ስለሆነ እንግሊዘኛም ተርጓሚ ያለች ምህረትም አይቻታለሁ። ስለዚህ ያ እኔ ቆይቻለሁ እንዲህ አይነት ነገሮች ላይ በስራዎች ላይ ይሄን መልከታ መስጠትና መንግስትም ህዝብም የሚያስፈልገው ነገር ምልከታ ለማድረግ የሞከርኩበት ነውና ይሄው ነው። የዛው መድረክ ላይ ማለት ነው እስክስታውን ስጨፍ ሁለት አንዴ ስትገባና እንትን ስትለው you know like when the meme ለብሶስ ያያል ስጨፍና like እዛ መድረክ ላይ እንኳን ለፈረንጆቹ ወይም ለውጭ አገሮቹ just meaning እንትኑ like ትርጓሚ ያስፈልጋል deep understanding ያስፈልጋል እና after መጀመሪያ ላይ ስገባ ጨፈርከውና ከዛ በኋላ ያልካቸው ነገሮች ናቸው ሚኒንግ የሰጡትና እንጂ አዲስ ነው ላይክ ለብዙ ሰው አዲስ ነው ላይክ ለዛኔ ለምሳሌ ሲጠይቁኝ ምናገርበትን የሐሳብ መሰረት አድርጎ ወደ 29 ረዳቶች ነበሩ። ከሶስት ወር በላይ ነው ምናገረው ነገር ሐሳቡን ወስደው ወደ ደቂቃ ውስጥ የሚፈልገው ደቂቃ ውስጥ ለመክተት ብዙ ፕሮፌሽናሎች አሉ ተከፍሏቸው እኔን ሲያግዙ የነበሩ። በስመ አብ እና መጭመቅና
አን ያሁን ቃላቱን ብትመነዝረው በጣም ሰፊ ነው ሐሳቡ አጭር ነጭ ግን ከብዙ ጊዜ እነዛውላ ኤክስፐርቶች የተራባረቡበት ንግግር ነው ተጨምቆ ስንቱ ይቆረጥ መቆረጥ በጣም ከባድ ነው እና እሱን ለማምጣት እነዛ ለምድ ያላቸው ሰዎች ኢንቨስት ተደርጎባቸው ያመጡት ነው ሁለተኛ ነገር ጥያቄያቸው ምንድነው ፐርፎርም እንዳደርግ ወይ ዝግጅት እንደደንስ እንድጨፍረላቸው ጠየቁኝ እና ባንዶ የባንዶን ዋጋ ስጠይቃቸው ኦፈር ማድረግ ስላልቻሉ እዛ ባንዶች አሉ ስለዚህ ሙዚቃን ላከለና አጥና ሲሉኝ አልፈልግም እዛው ስቴጅ ላይ እንገናኝ ነው ያልኳቸው ጃዝ ነበር እና እዛ የተከበረ ባንድ ነው እነሱ ይኖሩበት አልበም ነው አልፈልግም አልኳቸው እንዴ ይሄማ በቃ ለፕሮግራሙ ጭራሽ ሌላ አዲስ እይታ ነው ብሎ ሄደን ሳውንድ ቼክ ላይ ናሰው እንዳልሰማ እንዳላያቸው አልፈልግም ስቴጅ ላይ እንገናኝ ሰው አላቀው ዲክ ምታቸው ኮይ መስለው ደሃላ ሄደ በተለይ ስትል የተነጋጋችሁ መስሎ እንጂ ሰምተዋታ ቀብዛለ አላቀ እና ሳውንድ ቼክ ላይ ራሱ ልሰም አልፈልግም እንዳታሰሙኝ እኔ እዛ መቅረብ አልፈልግም ብዬ እዛ ስቴጅ ላይ ነው እነሱ ይጫውታሉ ይተዋወቃሉ መቼ እንደሚያቆሙ መቼ እንደሚሉ አልበማቸው ነው የወጣ ነው እኔ ግን ገብቼ ነው እየሰራው ያለሁት ይሄ ነው አየ ነፍስ ከጥበቡ ጋር አንዱ ሲጫወት ቀጥሎ የሚመታውን ፊል አረጋዋል አድቫንስድ ነኝ ማለት ስለዚህ እሱ ሊናገር ያሰበውን ቀድሞ መናገር ማለት ነው እንደዛ ነው ሁሌ የምገናኘው ከጥበብ ጋርና ለዛ እግዚአብሔርን አመሰግነዋለሁ ይሄን ስለሰጠኝ ስጦታ በጣም ቆንጆ ነው ሶ ነው ከ የቴዱንትን በጣም መጠየቅ ፈልጌ ረስቻለሁ አሶ ኤኒዌይስ ይሄን ይመስላል ከሱ ጋር ቆይታችን ዛሬ ከመጨረሳችን ብቻ ለራሴ ለክዩዎቼ ብዙ ጥያቄ አላችሁ እንትላልኩ እነሱ መጠየቅ የሚፈልጉ ጥያቄ አለ አመሰግናለሁ ለሰጠሽኝ እረፍት ራሱ ምክንያቱም ደስ የሚል ጥያቄ ስለሆነ ይሄ በራስ መተማመን የመጣው ሰው አሁን እንደዚህ እየሰማኝ ሲመጣ ያንን ተረዳው ግን እኔ ከተወለድኩ ጀምሮ ነው በይበልጥ ይሄ በራስ መተማመን የመጣው ያሳደገችኝ የማዬ ምላት እናቴ ስደት ላይ ወደ ሱዳን ነበረችና ደረቅጥቷን እያጠባች ያሳደገችኝ የማዬ ምላት በቃ ሁሌ ስለኔ ትጨነቃለች እና ቃላቶቿ ዊዝደሞቿ በጣም ይገርማሉ እና ሁሌ ስትናገር መላኩ ያንተ እንጀራ ተዝቆ ያልቀም ግን እኔ አላይክም ትለኛለች በቅርቡ ሞታለሁ ትለኛለችና ያሁን በስጋ ብትርቀኝም በመንፈስ እኔ ጋር ነው ያለችውና ያ ቃላቶቿ እንዲህ ቃላት ብቻ አይደለም በጣም ፓወርፉል ነው እና የትም ብተኛ የትም ወድቅ ምንብል ባለሁበት እንደማደግ ያ ቃላት እኔን አጠንክሮኛል እና አሁን እኔ ይገርመኛል የሶስት ልጆች አባት ነኝ ልጆቼን እንደዛ ለማለት ዘውቀት ላይ አልደረስኩም ገና እናቴ ደረሰችበት ውቀል ላይ እኔ አልደረስኩም እንትነግርበት መንገድ እኔን የሰራኝ ነው በራስ መተማመኔ ላመንኩበት ነገር መሞት አለመሞት እንደሆነ ያሳወቀችኝ ፓርት ነውና ድሮም በረንዳ ሆኜ ወይ እዚህ ሆኜ ባፍር ኖሮ ውጭ የሚሄድ እድሉ አለኝ ጣፋ ነበር መጥቼ እዚህ ጋር ፍራሽ ላይ የሆነ በድህነቴ አላፍርም በውስጤ ሀብታም ነኝ እና ያ ኮንፊደንስ ዛሬ ብቻ ሳይሆን ድሮም አለ ያ ማደርገው ነገር ሀቀኛና ሆነስት ስለሆነ ነው ያ ነገር ሁሌም በጠይቅኝ እዚም እዛ መምናገራቸው ስሜት ከውስጥ የናቸው ከራሴ ናቸውና በዋሽ ራሱ ስለምረሳው ሌላ ውሸት ነው የምጨምረው ስለዚህ በሆነስትነት መቀጠሌ ይሄንን እዚህ ጋር ያደረሰኝ በራስ መተማመኔ ነው ያ በራስ መተማመኔ በረንዳ ላይ እኔኮ በረንዳ ነው የምተኛ ወጥቼም የተናገርኩትኮ በራስ መተማመኔ ነው ሌላው በየቤት ውስጥ ያለው በፍትህ ማጣት ወላጅ ማጣት በጭቆና በምን ውስጥ ያለ ሰው የትም ቦታ ቢኖር ትልቅ ቦታ ላይ እንደሚደርስ እንዲበረታ ወላጅ የለኝም ብሎ ራሱን የበታች አድርጎም ይኖራል እናት የለኝም አባት የለኝም ይላል ያሁላ የትም ብትሆን እና ደሞ አንዳንዴ እናቴ ደሃነች ብሎ አይናገርም ሀብታም ሀብታም የሚጮት አለ በቃ ታሳፍረኛለች እናቴ ብሎላም ይደብቃል አራ ሀገሬ እኔ እኮ ነው ሀገሩንም የሚቀየር አለ ማለት በቃ ውጭ ሆኖ
ኢትዮጵያ አይደለም በቃ ኢትዮጵያ ደሃነች ራብተኛ ነች ጦር ምን ሲባል አይደለም ብሎ የሚቀይሩላል በራስ አለመተማመኑ ማለት ነው። ስለዚህ እኔ ድሮም ያው ነኝ አሁንም ያው ነኝና ግን ኦፍ ኮርስ እንዳልሽው ደግሞ ታይም ቱ ታይም ዲቨሎፕ ያረኩት የበለጠ እየተንሳፈፍኩ እየበረርኩ በነጻነቴ በደስታን እየፈጠርኩ አለሁልሽ ስተትኑ በታረጌና ይሄ ነው ከባድ ጥያቄ ነው። አንቺ ጠለቅ ያለ ደስ የሚል የሚያስፈልግ ሽንደጋው ልቅ ለሷል ስታት እንዴ ብዙ ማብራሪያ አንድ ናችሁ ያው ከኦዲየንስም ቢሆን እና ምን አለ መሰለሽ አንዳንዴ ማቴሪያሊስት ሲኮን አንዳንዱ ሰው ገንዘብ ያስገኝ እንጂ ጾታ ሁላ ሊቀየር የሚችል ሰው አለ። ያ አስኬድም ጥበቡ ያ ሰውዬ መኖር አለበት። ጥበቡን ሲሰራው ለምሳሌ ቀለም ሲገዛ ምን ሲል ምንም ደሞዝ የለው ምን የለውም የጥበብ ሰው ቢሮ ውስጥ ገብቶ የሚቀመጥ አይደለም ቋሚ ደሞዝ የለውም ወይ ደግሞ ለዛ ለፈጠራ እንትኑ ሊያገዘው የሚችል የተቋቋመ ተቋም የለም። ስለዚህ ያ ሰውዬ መቀጠል እንዲችል የሆነ ነገር መስራት አለበት። እኔን አሁን ያተረፈኝ ኢንካም ጀነሬት የሚያደርግ ነገር አደረኩ ግን ሀቀኛ እንትኔን እምወደውን ነገር ደግሞ አልሸጥኩትም ማለት በማይሆን ነገር አሁን አንዳንዴ ለምሳሌ የማይመጥነው ቦታ ላይ ይሄን ብር እንከፍልሃልና ስራ ቢሉኝ ብሩ እኮ ያስፈልገኛል አልሰራም። ትግል ያስፈልጋል ብሩ ያስፈልገኛል ግን በማይሆን መንገድ እኔነቴን ቀይሮ ዝም ብሎ ዋጋው ሳይገባው እንትን ከሚል ቢቀር ይሻለኛል። ያንስ አረግ ደግሞ እዚህ ጋር ገንዘብ ያስፈልገኛል መኖር መብላት መጠጣት አለብኝ አይደል በቃ በዛ ሊያመጣጥን የሚችል ነገር ለምሳሌ ሊስትሮ ልሆን ይችላል ወይ ካፌ ዌይተር ልሆን ይችላል ዘበኛ ልሆን ይችላል ያንን ክብሬ ተነካብኝ የማስብ ከሆነ አሁን ትልቅ ችግር አለ ማለት ነው። ሌላ አናጺም ልሆን ይችላል ምንም ልሆን ይችላል ግን ሰርቼ ይሄኛው ነገር ልደጎመው ነጻነቱ ልጠብቅበት ፍልስፍናይ ላውጣ የምችልበት ነገር ኢንካም ማድረግ አለብኝ ያ ነገር ካላመጣልኝ የሆነ ነገር ማድረግ አለብኝ ቢሳይድ ማስኬድ አለብኝ እንጂ ቆጭ ብሎ እኔ እኮ ሳአሊ ነኝ እኔ እኮ ዛፋይ ነኝ እኔ እኮ እንዲህ ነኝ ብሎ አንድ ቀን ሊያልፍልኝ ይችላል ብሎ ጊዜው እንዲያልፍበት መሆን የለበት ቢሳይድ አብሮ ከዛ ጎን ለጎን ያንን ነገር ነጻነቱ ሊጠብቅ አንድ ሰው ራሱን ሲረዳ ነው የተሰቡን አካባቢውን አገሩን ረዳም ይባለው። ስለዚህ ራሱን መፍቴ መፍጠር አለበት። ስለዚህ አንድ የገቢ ማምጫ ምንጭ በሚሰማው ስሜት ከጎን ለጎን ማስኬድ አለበት። ከዛ በኋላ የበለጠ የጥበብ ነጻነቱ እሱ ጋር ብቻ የሚገኝ ማንንም ጋር የሌለ ሐሳቡን ሊያወጣ ይችላል። አንዳንዴ እኮ አሁን የዳንስ ኮንሰርት ባዘጋጅ አይመጣም ሰው ወይ የስል ኮንሰርት ቢዘጋጅ አይመጣም ሲመጣም ወይ ላይገዛው ይችላል ያን ሁሉ ነገር አርጉ ግን ያ ጥበበኛ ሐሳቡን የገዙለት ሰዎች መምጣታቸው ራሱ እንደ ሸጠ ይቆጠራል። ለምን ህብረተሰቡን ኮሚኒቲውን ሊያጎብዝ ሊያነቃ ያሳበው ሐሳብ ጎሉን መጥቶለታል ገንዘብ ብቻ አይደለም ከገንዘቡ በላይ ለዚህ ነው አንዳንዴ ከሚረዳኝ ልቅ የሚረዳኝ ይፈልጋለው ማለት ሳይረዳኝ ከሚረዳኝ ተረድቶኝ ባይረዳኝ ይሻላል። የሚረዳኝ ነፍሴን ያሳርፍልኛል ሸክሜን ያቀልልኛል። አሁን እኮ ህዝብ ስለተረዳው በሄድኩት ቦታ የሰው ፍቅር ሸክሜን አቀልልልኝ በቃ አሁን እኔ በነጻነት እየበረርኩ ነው ያለሁት። ስለዚህ ገንዘቡ ያስፈልጋል። አንዳንዴም አሁን ለምሳሌ በጣም የምወደው አባባል አለ የፕሮፌሰር ኃይሌ ገሪማ አባባል ገንዘቡን ከየት አመጣው ሳይሆን ምን አደረክበት ነው ጥያቄው የሚሉት እንትን አለ። አሁን አንዳንዴ የመጠጥ ማስተዋቂያ ሰራውት አለ ግን ይሄን ቤት ላድንበት ብሩን ስለፈለኩ ነው እንጂ መጠጥ ማስተዋቅ አልፈልግም። ለምን ጥሩ ምሳሌ ማይሆን ለወጣ ህፃናቶች ስለዚህ እኔ በእኔ እምነት ማለት ነው ያን አልፈልግም። አንዳንዴ መጥቼ ይሄን ቤት አድኜበት
እዚህ ጋር ደግሞ እንደገና ለህፃናት ትምህርት ቤት የሚሆን ከፍቻለሁ እና አንዳንዴ ብሩን መታመጭበት ግን አንዳንዴ የከፋ አለ ደግሞ ሰውነቱን መሸጥ የለበትም ማለት ነው አንድ ሰው ራሱን መሸጥ የለበትም እና የት ድረስ ነው ሐሳቡ ነው የዚህ ጥያቄ ስለዚህ በቃ እንቅ ሲያረጋሽ የሆነ እኔ እኮ አሁን ጨፋሪ ነኝ መንገዱ ላይ ተዘግቶብኛል ለኔን ጨፋራ ማንንም ቫልዩ አልሰጠውም ብዬ በቀውም ኖሮ በቃ ይሁላ ነገር አይኖርም ግን ምንድነው መንጃ ፈቃድ አወጣው ያልኩትኝ በቃ ይሄ ካልሆነልኝ የሆነ ራስ የለም ግን በቃ እንዲያልኩኝ ሆነስት ነው አምጥቼ ለኔ ብቻ ሊዘውም ገንዘቡን ፕሮጀክቱ ላይ ነው በቃ ማረገው ራሱን እና ይሄ ልጅ አገር ምናምን ለሽታስ ምን ይፎግራል እንዴ ምናምን አገር ምናምን ይላል እንዴ እኔ ማየውን ህልም ለማስረዳት ጊዜ ይፈጃል እንደገና ደግሞ ካልተረዳችሁኝ ማለት በራሱ ኢነርጂን ይወስዳል ስለዚህ ራሴን ስለሚያስደስተኝ የማረገው ነገር ይሄ ለሀገር ነው ለምናምን ሳይሆን ለራሴ ስል ነው እኔን ያስደስተኛል ለዚህ ነው ሰጪ ነው ተቀባይ የምለው እና ገንዘብ ያስፈልጋል ሙያውን ባግባቡ ሙያውን በሚረዳ መልኩ ለማቅረብ ማርኬት ላይ ማቅረብ መሸጥ ካልቸሩ እኮ መሸጥ እኮ ቱሪዝም ምንድነው መሸጥ ነው እና ራሱ አርት ነው እንጂ ኦሪጅናሉ ንቃ ፌኩ ንቃ ኦሪጅናል ነው ብለሽ መሸጥ ኃጢያት ነው ራሱ የህሊና ካርማ አለ ያንን ታማኝ ሆኖ መኖር ያስፈልጋል ጊልቲነት ጥፋተኝነት ስሜት እንዳይሰማ በሁሉም መንገድ ላይ መሄድ ስለዚህ እነዛን ኑሮች እነተኛ ኖረ ነው አለው ያን ከኖረን ራሱ ኢነርጂው የሚያቀራርበው ነገር አለ እኔ እንጃ ተመለሰ ይሆን አላቀም ግን ሰፋ አርጌ ለማብራራት የሞከርኩት በቃ ተባረክልኝ በቃ ማለት ደስ ነፍሴን የሚያስደስታት ጥያቄዎች ናቸው አንደኛው ለሁለተኛው ጥያቄ ራሱ መልስ ይሆናል ምክንያቱም ራስን መሆን ህዝብ ተቀበለኝ አልተቀበለኝ ይሸጣል አይሸጥም ሳይሆን እኔ ነፍሴን የሚያስደስታት ነገር አለ እዛ ላይ የሆነ ሳል ሊገባው ይችላል ሰው ካልገባው ደግሞ እኔ ልክ አይደለሁም ማለት የለብኝ እኔ ነፍሴን ያስደስታታል ለራሴ ስል ነው ያልኩትም ለዛ ነውና እዚህ ሀገር ትልቅ ችግር አለ አሁን ባህልና ዘመና የሚል ማ አይምሯችን ላይ ባህል ሲባል የሞተ የማይሰራ ፋራ ዘመና ሲባል የሆነ በቃ ያዋቂ እና የዌስተርን ካልቸር የውጩ መጥየው ነው ዘመናዊነት ማይንዳችን ላይ ተቀመጠውና አገር በቀል ዕውቀቶችን ያቃለለ ያዋረደ እንደ ምሳሌ ብነግርሽ አሁን ቅዱስ ያሬድ የሙዚቃ ጠቢብ በ12ኛው ክፍለ ዘመን የሙዚቃ ኖታው ላይ ጻፈ ነው እዝል አራራይ ለዛም ነው ያሬድ ሙዚቃ ትምህርት ቤት ብሎ የከፈቱት ግን የሚያስተምሩት የሞዛርትና ቤቶቨንን ነው ክራር ማሲንቆ ማይነር ነው የሚያስተምሩት እዛ ላይ መፍጠር ቢያቀተን የተሰራውን እንኳን መጠበቅ ኃላፊነት አልተወጣንም ባይ ነኝ ስለዚህ እኔ አሁን እስክስታውን ስሰራ ምንድነው በቃ ሺሻ ጭሶ ነው ምናም ብሎ ልክ እንዳየኝ ወይ እንደለኮሰልኝ ሰው የሚናገር ሰው አጋጥሞኛል እኔ ሲጋራ ባፌ ነክቼ አላውቅም የሆነ ጠንካራውኝ ምናም ሳይን አልወድ እኔ ቸሪ አንዳንዱ ደግሞ ይሄ ባህላችን አይደለም ምናምን ይላል ውጮቹ ደግሞ መላኩ እኮ ኮንቴምፖራሪ ዳንሰር ነው ይላሉ እኔ ደግሞ ባህላዊ ነኝ ነው ምለው ለምን የኔ ባህል አልሞተም ህይወት አለው ስለዚህ እነዚህ ገዢ አገሮች እነሱ ገንዘብ ስላላቸውና ሀብት ስላላቸው ነጋ በጠባ ስም ስለቀየሩ እነሱ የሰጡኝን አልቀበልም አም ትራዲሽናል ዳንሰር ነው ማለት ለምን ትራዲሽናሊዝም ሞደር ስለዚህ ዘመናዊ የምንለውን ነገር እስከገባን ድረስ እኛ ፌስ ማድረግ አለብን ፌስ ስናረግ سنገጥማቸው ሙግትም سنገዳደራቸው ማስረዳትም መቻል አለብን ስለዚህ እኔ አሁን ነው መደነሰው ማለት ማይክል ጃክሰንን መስዬ አይደለም ወይ ደግሞ ቀድማያቴን እንደዚህ ኢኮኖሚ ጫን እንደዚህ ብቻ ነው የሚለው ብዬ አይደለም አሁን ኃይለ ገብረስላሴ የብዙ ሪኮርዶች አሉ አይደለ? ለከሮጬ ስመጣ ወይ ይሄ ኃይልዬ ነው ብዬ መቆም አለብኝ? የኢነርጂ ጄ መጣውተን መሄድ አለብኝ።
كوبي ما رأي إلا بنجم جن ليلا إجتها مفترى اللبي سلزي زمناي النت من لو بحال زمناي من لو understanding عشان نديت نو وانا ولت ياكي وتي ياكي أني بحالي نين نو ملو ما كنا عاتون بحالو هيوت سلالو ليلا ونجر which of us contemporary below sita yikoñ ene yebal denash ne no malacho ara malaku market to ko ndezi adellem ndezi betil ishalahal eza teqabayinet yalle ndezi no miloñ advice mi yaregoy bizu farenjoch allu ay alelem ndezi aynet aqwam yewuchunum yewustunum travel marage demo lumdu advanced sladerregeñ emgelsebet menged diplomacy no memechawetebeten menged seredichallu selezi زمن عينت من دنا لينيا لاني سميت عند الزينو نا بس زينت من غير نوم ميدو واو ده سيميل كونفرسيشن نبر كنيغام كاتيم ام قالت ام كونجو كونفرسيشن نبر غزيهن ساتهن هين كونفرسيشن دنا غوت ام نامسغنالن انغدي مندنا يمچارش انت لا فور اور اودينس لاك يلو تاع اودينس اتش متلاچو ماستاف اني مفلغو نغير كاله سو غا بزهنا زاغوالو عندي انا አመሰግናለሁ በጣም ማመሰግነው ክሩን የካሜራ ክሩን እንዳላችሁ ቴክኒሻሎችን ምክንያቱም ከህዝብ ጋር ይሁላ መቆርቆር እና የተሻለ ትውልድ የተሻለ አገር የወደፊት እንትናችን የአንድነታችን እንዲጠብቅ ሰላማችን እንዲመጣ ትልቅ ሮል ነው የተጫወታችሁ ያላችሁትና ለዛ ትልቅ አክብሮት አለኝ ሌላው ማስተላለፍም ፈልገው ያው ለትውልድ እንዲ ያበረታ ታሪክ እንዲቆይ እና ወደፊትም እንድንጠነክር አነ ብዙ ወጣቶች አሉ የሚሰሩና ታውቃችሁ እንደሆነ አላቀም ሀመረ ብርሃንን መጣቋቸው ከሆነ የቁም ጽሁፍን ቆዳ ላይ እንዴት ቀለምን ከቀጠል ከአጽዋት አዘጋጅተው ብራና ላይ እንዴት ነው የሚጽፉ ብራና እንዴት እንደሚዘጋጅ እየጠፎ ነው ያሉት በተበተ ክርስቲያን አካባቢ ነው ያሉት ብዙ እየተጻፈ ብራና እየተቀመጠ ያለ ግን አሁን የሐመረ ብርሃን የሚባል ወጣቶች ከአዲስ አበባ ዩኒቨርሲቲ እየወጡ ተሰባስበው የጀመሩት ትምህርት ቤት አለ እና በጣም የሚበረታቱ እንግዲህ በአፍሪካ የመጀመሪያው አልፋቤት ያለ አማርኛ ቋንቋ ነውና እዛ ውስጥ ብዙ ታሪክ አለ ሌላው ቦታ ላይ ግዕዝ ፒኤችዲ እየተሰጠ ነው በጀርመን አሁን አማርኛ ቋንቋ በቻይናም በካናዳም እየተሰጠ ነው ያለው እና ያንን እንደገና ሪቫይቫል እንዲያደርግ እየሰሩ አሉ በጣም እንቁ ሆኑ ጂኔስ የሆኑ ወጣቶች እኔ ገርመኛል ሃምብልነታቸው ውቀቱ በደንብ እንትም ፈራ ያግዛብራቸውና እንደውም ስኮላርሺፕ ሁላ ለህፃናቶች ይሰጣሉ አሁን ከፍ ይያለ ነው ግዕዝ ያስተምራሉ ያንን አሰራር የቁም ጽሁፉን ብራና እንዴት እንደሚዘጋጅ ምን ያዘጋጃሉ ፒያሳ አሮጌ ፖስታ ቤት ጀርባ ላይ ነው ቦታ መንግስት ሰጥቷቸው እዛ ጋሉና እነሱ ህዝቡ ሄዶ ቢጎበኛቸው ቢጠየቅ ሀመረ ብርሃን ይባላሉ በጣም ሰርፕራይዝ ያደረጉኝ ለካ ኢትዮጵያ ማን እንዳልሆነችና ወደፊት ታሪኮቹ እንደዚሁ በሙስሊሙም በሌላውም ህብረተሰብ ያሉ ታሪኮች እና እንደዚህ አይነት እንትኖቻችን የጋራዎቻችን ናቸውና ይጠፋሉ ሲባል እንደዚህ እንደገና አንድ አዲስ የሚወጥበትን ብርሃን ስላየው ሀመረ ብርሃንን ጎብኝውላለሁ አመሰግናለሁ አምጦ አመሰግናለሁ ይሄን ይመስላል የዛሬ ከመላኩ በላይ ጋር ቆይታዬ በፈንድቃ ዱዋል ሴንተር ውስጥ በተመሳሳይ የፖድካስት ግንገናኝ ቻብን ሰንበት ሰላም የአዋቂ ቤተሰቦች ዛሬ በሌላ ፖድካስት ተገናኝተናል እኔ ኦስታችሁ ናታን ዳምጦ ነኝ ዛሬ ያለሁት በፈንድቃይ ባል ማዕከል ከመላኩ በላይ ጋር ነኝ ይህንን ዝግጅታችንን ተከታተሉ